ስለዚህ በዛን ሰዓት ደግሞ ስተቱ የህዋት ብቻ አልነበረም ዛሬም በተቃዋሚ ውስጥ ያሉ ትላልቅ ሰዎች በዛን ጊዜ ማጅበው ይሄን ስተት አብረው ዘርተዋል ስለዚህ ዛሬ የምናይደው በጋራ የዘሩትን ነው የፌደራል አወቃቀሩ ዘርን መሰረት አድርጎ ቋንቋን መሰረት አድርጎ መብቀሉና መተከሉ አሁን ላለው ችግር የኔነት ስሜት ብቻ እንዳይለኛነት እንዳይኖር አድርጓል ኢትዮጵያ የጋራችን ናት እና በጋራ ሀገራችን ላይ በጋራ እንኑር የሚለው መንፈስ የሚሰብር አደረጃጀት ነው ይዞ ይመጡ። የማንም ሰው ግዴታ ቋንቋ ተናገር እየተባለ የሚያስገድድበት ዘመን አይደለም። ይሄ አሁን በቋንቋ መጣቀም የባህል መከበር የተለያየ ሃይማኖት ምናምን እነዚህ ነገሮች 21ኛው ክፍለ ዘመን ጥያቄ አይደሉም ተፈጥሯዊ መብቶች ናቸው። አህዳዊ መንግስት ባለው ምን ባለው ይሄን የማያከብር መንግስት የለም። ይሄ መንግስት ራሱን ለይቶ ግልጽ አውና ብዙዎቹ የዚህ ሀገር ለውጥ ስራዎች አበይ ጭንቅላት ውስጥ ላይ ናቸው ያሉት እንጂ የራሱ ምክትል ባለው ምናምን ሰዎች አያውቋቸው ግልጽ የሆነ ነገር የለም ሮድማፕ የለም። አሁን ሚዲያ በሺ ነው በአንዱ ሚዲያ ወጥቶ በአንድ ቀን አፈር ድሜ ያስግጠዋል የክልል ፕሬዚዳንት ሆኖ። ስለዚህ በውስጥ ያለው ትግል ውጤት ነው አሁን በየክልሎች እየታየ ያለው። አሁን መንግስት ፓወር ተጠቅሞ ሀገሪቷን ወደ ማረጋጋት መውሰድ አለበት። በገዛ ሀገሩ ወገኑን ባዳ ያደረገ ህገ መንግስት ይዞ የሚያስተዳድር መንግስት ካለ ያ አገር ሌላ አገር ነው። ስለዚህ እንደ ሌላ አገር ዜጋ እንደ ሌላ አገር መንግስት ራሱን የቆጠረ ሰፈር ጎረምሳ ወሮበሎች ቡድን ስላለ እዛ አካባቢ የአብዱላ አይነት እጣ ፈንታ ሊወሰድበት ይገባል። የቤኒሻንጉል ክልል መንግስትም ጠቅላላ ማግ መታገድ ነው ያለበት። ፌል አድርጎ አልቻለም። ይሄን ካልቻለ መታገድ አለበት በሙሉ ክልሉ። ልክ እንደ ሶማሌ ክልል ላይ እንደተሰራ ኦፕሬሽን ትግራይ አሁን ወረራው በሚካሄድ ጊዜ እኮ የትግራይ መከላከያ ኃይል እያለ ነው የሚለው። የሚያደራጁት እኮ ልዩ ኃይል ሰው መከላከያ ኃይል ነው እየነገሩን ነው። በአንድ ሀገር ውስጥ 10 ክልል ኖሮ 10ም 10 መከላከያ ካላቸው ውጊያ ነው የሚቀጥለው። የተራ ጉዳይ ነው። ከአብዱሌ ጋር ውጊያ ተካሄደ፣ ከትግራይ ጋር ተካሄደ። አንድ ጊዜ ከፋኖ ጋር ተብሎ አማራ ክልል ተገብቶ ነበር፣ ወለጋ ተገብቶ ነበር። አሁን ደግሞ ከቤንሻንጉል ጋር ሊካሄድ አህዳ የሚሉትንና አይደለም ጂኦግራፊ የሚባለውን አምጥቶ ህዝብ እንዲያቅ ማከራከር ነው። መንግስት ያን ካልፈጠረ ሚዲያው ያን መፍጠር አለበት። ኢትዮጵያ ወደ ትክክለኛ ገጽታዋ ለመውሰድ የሚያስችለውን መንገድ ማስረዳት የሚችሉ ኃይሎች መድረክ ላይ ያገኙ ይገባል። ያለበዛ ሀገር አናድንም። አብይ ብቻውንም ሀገር ማዳን አይችልም። የአብይ ለፊት የሚፈልገውን ዓላማ ለውጥ የሚፈልግ ከሆነ ሪፎርሞቹን በሙሉ ለፊት ለህዝብ ተናግሮ አሳምኖ ከዛ በኋላ የዛ ለውጥ ተቋም የሆኑትን ማንኛውንም አካላት ኦሮሚያ በለው አማራ ክልል በለው ትግራይ ምናምን ሁሉም ቦታ ላይ እርምጃ መውሰድ አለበት። እንደገና እዛው ቁጭ ብለ አዳራሽ ውስጥ የጎደለን እየደወል ካሟላ ተብሎ እድል ተሰጥቶን ያውቃል። ስለማቅ ነው እድል ሰጣለች። ይሄን ሁሉ እድል መጠቀም ያልቻለ ፓርቲ ይሄ በመሰረቱ እድል አይደለም፣ ከእድል ያነሱ ሰዎች ናቸው። ሁለተኛ ጉዳት አስከትሏል በሀገሪቷ ላይ ፓርቲ መብዛት። ህዝቡ የሚመርጠውን ፓርቲ ብዙ ጊዜ ተሸፋፍኖ ህዝብ ሳያቅ የምትቃወማቸው አካላት እርምጃ የምወሰድባቸው አካላት በፕሮፓጋንዳ በልጠው እርምጃ እንዳወስዱ ያደርጓል። 10,000 ሰው ያላስፈረመስ ፓርቲ እንዴት ነው ሀገር የሚሰጠው? በመጀመሪያ 10,000 ሰው ማስፈረም ያልቻለ ፓርቲ ራሱ መመዝገብ እኔ አውቃለሁ። የብርቱካንን ጭንቀት እረዳለሁ፣ ያለችበትን ሁኔታ አውቃለሁ። በዛን ዘመን የነበረው ትውልድ ፖለቲከኛ ሳይሆን ተርጓሚ ነው። በህግ መነገር አለበት። የትርጉም ሰራተኞች ፖለቲከኛ ሆነው ጉድ ሰርሙ። ከዛ ሀቀኛ ነን አሉ። ሙስጠፌ ከውጭ መጣና ሶማሌ ክልል መቀየር ከቻለ አንድ ሰው ለቤንሻንጉልም ለአማራ ክልልም ይሁን ለደቡብ ክልልም ይሁን ለኦሮሚያ የሚቀይር ሰው አይጠፋም። የክልል መሪ ሆኖ ግን ከለውጡ አቅጣጫ ውጪ የሆነ ነገር እየተናገረ እሱ በሚያመጣው መዘዝ ፌስቡኩ በለው ህዝቡ በለው ወጣቱ በለው ድንጋይ የሚወራወር የሚሰዳደብ የሚገዳደል ከሆነ ያልተለወጠ ኃይል ስለ ለውጥ ማውራት አይችልም። ተነስተልኝ ክብራን የኛ ቲዩብ ተከታታዮች፣ ይህ የኛ መልከታ የተሰኘው የዊት ፕሮግራማችን ነው። በዛሬው የዊት ፕሮግራማችን ወቅታዊ ጉዳዮችን ማስተን እንነጋገራለን። ለዛሬ እንግዳ የጋበዝኩት በዋናነት አንጋፋው ፖለቲከኛ አበበ ቀስቶ ወይም ክንፈ ሚካኤል ደበበ፣ እንዲሁም ብሩክ አበጋዝ ጦማሪና የማህበረሰብ አንቂ አብሮ ነው ያለ። እኔም አለማየሁ አንበሴ ፕሮግራሙ እየመራ እንቆያለን። እንኳን ደህና መጣችሁ። እንግዲህ አሁን ሀገራችን ያለችበት ሁኔታ ትንሽ ሰዎች በጎሳ በብሔር እንደዚህ ተከፋፍሎ ሰው የሚተላለቅበት ሰዎች በብዛት ዋጋ እየተከፈለበት
ያለ ነው እና ይሄ ደግሞ ያለፉት 27 28 ዓመት 30 ዓመቱ ፖለቲከኞችም ሲያሳስቡት የነበረ ለወደፊቱ ማየት የሚችሉ ባለራይ ከፖለቲከኞች ሳይቀሩ ይሄ ነገር አያዋጣም ብዙ ሰው የሚያጋድል የፖለቲካ ሲስተሙ እየተጠቀም ያለ ነው ሲባል ነበር እና ምናልባት አንዱ እንድናየው የፈለኩት በዛሬ ሁኔታችን የዚህ በብሔር ላይ የተመሰረተው የፖለቲካ ስርዓታችን የፌዴራሊዝም ሲስተሙ የፖለቲካ ስርዓቱ የፖለቲከኞች የፖለቲካ ፓርቲዎች አወቃቀር አብዛኞቹ ብሔር ተመራርጦ የሚዋቀሩበት እና ህዝቡን ለመምራት የሚዘጋጁበት ሂደት ነው ስናይ የነበረው እና በቅርቡም የምርጫ ቦርድ የተወሰኑ ፓርቲዎችን ሰርዟል ወደ 26 ሚሆኑ እነሱንም እናነሳለን። እንደ ምናልባት ከዚህ ከጎሳ ወይም ደግሞ የብሔር ፌዴራሊዝም እና የብሔር ፖለቲካችን እንደው ያስከተለብን አደጋ የጋረጠብን ችግር ምንድን ነው እስካሁን ድረስ በጉልህ የምታዩት ነገሮች ለው ጀምሮ እስቲ ብሩክ መልካም እንግዲህ ይሄ የብሔር ፌዴራሊዝም ከኮንስቲቱሽኑ መጽደቅ ተያይዞ እንደገና ደግሞ 84 ዓመተ ምህረት ከተፈጠረው የክልል አወቃቀር ጋር ተያይዞ ባለፉት 27 ሰው 30 ዓመት ሆነ እንደው 30 ዓመታት የፈጠረው ምስቅልቅል እንደው ሊቆጥሩ አይችልም። ክብሩ አሁን ከለውጡ በኋላ እንኳን ያለው ነገር ስናይ ትንሽ የሚዘገን ነገር ነው ያለው እና ክልሎች የተፈጠሩበት መንገድ አንደኛ የህዝብ ስምምነት ያልነበረበት፣ ሁለተኛ ደግሞ በዛ ክልሎች በክልሎች ውስጥ ያለውን ሁሉንም ማህበረሰብ ክፍል በእኩል የሚያይ እኩል የሚያሳተፍ የፖለቲካ ስልጣን ባለቤት የሚያደርግ አልነበረም። በተሻለ ሁኔታ ይሄ ነገር የነበረው አማራ ክልል ላይ ነው። አማራ ክልል ከሌሎቹ ክልሎች በተሻለ በውስጡ ያለውን ማህበረሰብ ያሳተፈ በፖለቲካውም ሆነ በባለቤትነት ደረጃ የክልሉ ባለቤት ናቸው ብሎ እውቅና የሚሰጥ ክልል ነው። ሌሎቹ ግን ሌሎቹ የተደራጁበት ሁኔታ እንደውም ግፍ የሆነ ነው። በተለይ ለዚህ በተለያየ አጋጣሚ ከአጼ ምኒልክ ጀምሮ ዘመን ጀምሮ በውትድርና ስራ፣ በንግድ፣ በሰፈራ፣ በተለያየ ፕሮግራም ከመሀል ሀገርና ከሰሜኑ ክፍል ወደ ደቡብ እና ወደ ዳርዳር ሀገሮች የሄደውን የማህበረሰብ ክፍል ያገለለ የዛንም ጥቅም የማያስከብር በአንድ ሀገር ውስጥ የተለያዩ መብትና ጥቅም ያላቸው ዜጎችን የፈጠረ ስርዓት ነው። እንግዲህ አሁን ፌዴራሊዝም ሲባል ብዙ ሰው ምንድን ነው የሚያስበው? ያልተማከለ አስተዳደር ተብሎ ነው እንግዲህ በሳይንሱ በፖለቲካ ስርዓት ያልተማከለ አስተዳደር ነው። አሁን እዚህ እኛ ሀገር የተፈጠረ ያለው ያልተማከለ አስተዳደር ሳይሆን የሆነ ቡድንን የሆነ አካልን የሚያገል ስርዓት ነው፣ አግላይ ስርዓት ነው እንጂ የማህበረሰቦችንም የህዝቦችን ጥያቄ የሚመልስ የስልጣን ባለቤት የሚያደርግ አይደለም። አፍሪካ ውስጥ እንግዲህ የፌዴራል ሲስተም ያላቸው ሀገራት ሶስት ሀገራት ናቸው፣ ናይጄሪያ፣ አሁን ሶማሊያ እና ኢትዮጵያ ናቸው። ከነዚህ መካከል ደግሞ የብሔር ፌዴራሊዝም ያለን እኛ ብቻ ነው። ሌሎቹ ጂኦግራፊያዊ ፌዴራሊዝም ነው ያላቸው፣ ሶማሊ ሆነ ናይጄሪያ። እኛ ሀገር ግን ለየት የሚያደርገው የብሔር ፓርቲዎች አሉ፣ በዛው ልክ ደግሞ የተወሰነላቸው ድንበር የብሔር አስተዳደር መዋቅር ፌዴራሊዝም አለ። እና ይሄ ኦልሞስት ክልሎቹ ወይም የፌዴራል ክልሎቹ ራሳቸውን የቻሉ የተለዩ አገሮች እስኪመስሉ ደረጃ ነው አወቃቀሩ የተሰራው። እኛ ጋር ይሄ የፈጠረው ቀውስ የምትቆጥሩ አይደለም። እንግዲህ የሰብአዊ መብት ሪፖርት ማየት ይቻላል። አሁን እንኳን በዚህ ሁለት ወርና ሶስት ወር ውስጥ የሆነውን ነገር ቢያንስ ከሁለት ሺህ ዜጎች በላይ ናቸው በየቦታው የሞተ ያሉት። ይሄ ትልቅ አሁን ያለው ነገር አያስፈልግም፣ መለወጥ አለብን እና የተሻለ ስርዓት ለማምጣት ምክንያት የሚሆን ነገር ነው፣ ትልቅ ነገር ነው። ግን ይሄን ለማድረግ እንደዛ አይነት ጥያቄዎችን የለውጥ ሀሳቦችን ስታደሳ ምንድን ነው የሚባለው? የአህላዊ ስርዓት የብሔር ፌዴራሊዝም እያባለነ ነው፣ ህዝብ እያስፈጀ ነው ስትል የህብረተሰቦችን መብት መጨቁን እንደዛ አድርጎ ነው የሚታዩ በፖለቲካ ተዋናዮች፣ በተለይ በገዢው ፓርቲ ስልጣን ላይ ያሉ ሰዎች ምንድን ነው የሚያስቡት? ይሄ ፌዴራሊዝሙ ያመጣላቸው ጥቅም እናንተ ናሉ ሳይፎካከሩ በኮታ ብቻ ስልጣን ገቢ ይዘው የሆነ ቦታ ላይ ቁጭ ብለዋል። ያን ነገራቸው እንዲነካባቸው አይፈልግም። ፌዴራሊዝሙ መንካት የእነሱን ጥቅም መንካት መስሎ ነው የሚታያቸው። ይህን ነገር በግልጽ መንግስትን በውይይት ማቅረብ አለበት። ለውይይት መቅረብ ብቻ ሳይሆን የህግ ለውጦችን አድርጎ የተስተካከለ ነገር መምጣት አለበት።
ምን አልባት ወደ ውፍቲው ይመጣል። የውፍቲው ጉዳዮች ያነሳል ስለሆነ ነው። አበይ ምን አልባት እንግዲህ ለረዥም ጊዜ እናንተ የመሰረታችሁት የፖለቲካ ፓርቲዎችም ጭምር ትግል ስታደርጉበት የነበረ ነው። በተለይ ይሄ ብሔር የጎሳ ፌዴራሊዝምም የጎሳ የፖለቲካ ስሪቱ አጠቃላይ ፌዴራሊዝሙም ስርዓቱን ነው የምንለው እና ምንድን ነው የሚታይ በተጨባጭ የሚታይ መዘዙ የከፋም የመጣ ነው እና ምን አይነት ውጤቶችን ነው በተጨባጭ ያሳየው? በመጀመሪያ ደረጃ እንደ ትውልድ የዛ ትውልድ አባላት አንስተው የተነሱት መፈክር በተሳሳተ መንገድ ስለተረጎሙት እና የተሳሳተ መፈክራቸውን ደግሞ ትክክል ለማስመሰል ይዘውት የመጡት አደረጃጀት የፈጠረው ውጤት ነው። 1983 ከመፈክር ባለፈ ወደ መሬት ሲያወርዱት ወደፊት በኢትዮጵያ ላይ ምን ያስከትላል፣ በህዝቡ አብሮነት ላይ፣ በኢትዮጵያ አንድነት ላይ፣ በአገሪቷ ሉዓላዊነት ላይ ምን ችግር ሊያስከትል ይችላል የሚለውን ቅድመ ትንበያ አድርገው ያንን ለመከላከል በሚችል መልኩ አይደለም ለነሱ በዛን ሰዓት የፖለቲካ ጥያቄ የመለሱ መስሏቸው ዛሬ ላይ ያለውን ችግር ዘርተው አበቀሉት። እነሱ ዘርተው ያበቀሉት ችግር ለራሳቸው መንቀላቃታቸው። ስለዚህ ችግሩ የትውልድም ነው፣ የዛ ትውልድ ዘር ነው። ኢትዮጵያን እንደ እስር ቤት ቆጥረው እነሱ አሁን ከእስር ቤት ነፃ ለመውጣት በሚል ሰበብ የፈጠሩት አጀንዳ ዛሬ ህዝብ እያስተላለቀ ነው። አንድ ሁለተኛ፣ የሽግግር መንግስቱ ሲቋቋም አንደኛ አግላይ ነበር። የኢትዮጵያን አንድነት የኢትዮጵያን አብሮነት የሚፈልጉ በወቅቱ የነበሩ የፖለቲካ ድርጅቶችን አግሏል። ስለዚህ ያለ ከልካይ ሀሳባቸውን ኢትዮጵያ ላይ ለመዝራት እድል አግኝተዋል ህወሓትና አጃቢዎቿ። ስለዚህ በዛን ሰዓት ደግሞ ስህተቱ የህወሓት ብቻ አልነበረም። ዛሬም በተቃዋሚ ውስጥ ያሉ ትላልቅ ሰዎች በዛን ጊዜም አጅበው ይህን ስህተት አብረው ዘርተዋል። ስለዚህ ዛሬ የምናይደው በጋራ የዘሩትን ነው። የእኛ ያልሆነውን እነሱ የዘሩትን መጥፎ ዘር ነው እየለቀምን እየበላን እዳ እየገባን ያለ ነው። ስለዚህ አንደኛ የፌዴራል ስርዓቱ ሲመሰረት የህዝብ ፈቃድ አልነበረም፣ አልተጠየቀም። ያልተጠየቀው በመጀመሪያ ህገ መንግስት ሳይኖረን ነው የጸደቀው ይሄ አደረጃጀት 1984 በምን ስልጣን እንዳጸደቁት ይሄን አደረጃጀት ካጸደቁት በኋላ ህገ መንግስታዊ ያደረጉት። ችግሩ መጀመሪያ በጉልበት አጸደቁት፣ ቀጥለው ህገ መንግስታዊ ያደረጉት። ስለዚህ የህገ መንግስቱ ውይይት ላይ ኢትዮጵያ በምን ትደራጅ፣ እንዴት ትደራጅ የሚለው በግልጽ ወጥቶ ህዝብ ተወያይቶበት በሪፈረንደም አልጸደቀም። ስለዚህ ህዝቡ የሚተዳደረው የእሱ ባልሆነ ህገ መንግስት፣ የእሱ ባልሆነ ፌዴራል አወቃቀር ነው። የፌዴራል አወቃቀሩ ዘርን መሰረት አድርጎ ቋንቋን መሰረት አድርጎ መብቀሉና መተከሉ አሁን ላለው ችግር የኔነት ስሜት ብቻ እንዲያይ ለኛነት እንዳይኖር አድርጓል። ኢትዮጵያ የጋራችን ናት እና በጋራ ሀገራችን ላይ በጋራ እንኑር የሚለው መንፈስ የሚሰብር አደረጃጀት ነው ይዘው የመጡት። ስለዚህ እኔነት እንዲያብብ አድርገዋል። በቃ ይሄ መንደር ይሄ ነው፣ ይሄ ሰፈር ይሄ ነው፣ የኔ ነው፣ ይሄ ወንዝ የኔ ነው፣ ይሄ ዛፍ የኔ ነው፣ ይሄ ቅጠል የኔ ነው የሚባለው አሁን የኔ ያልሆነ ነገር ነው የጠፋው። የኛ አሁን የሶስታችን የሆነ ነገር ምንድን ነው? እሱን የነጠቁን፣ ከእኛ ላይ ነጠቁን፣ የእኛ የምንለውን ነገር ነጠቁን። የእኛ ባንዲራ የለም፣ የእኛ ሰፈር የለም፣ የእኛ ሀገር የለም፣ የእኔ ነው፣ የእኔ ባንዲራ ነው፣ የእኔ ጨርቅ ነው ምናምን ነው። ስለዚህ ህዝቡን ከሀገራዊ ፍቅር፣ ከሀገራዊ አንድነት፣ ከሀገራዊ አመለካከት ወሰዱትና መንደርተኛ ያደረጉት። ይሄ መንደርተኛ ህዝብ አሁን ሌላ ሰው ሲመጣ ወደዛ ውጣልኝ፣ ሂድልኝ፣ ሊያይ አልፈልግም፣ የአይን ከለር አስጠልቶኛል ወደሚል ሄደ። በዚህ ላይ ደግሞ አሁን ኢትዮጵያ እያለማችው ያለው የአባይ ግድብ ውጫዊ እይታም ውጫዊ ጠላትም ይህንን እነ ወያኔ የተከሉትን መጥፎ ዘር ውሃ እያጠጣ እንዲያሳድገው እድል አግኝቷል። ስለዚህ አሁን በምስራቅ አፍሪካ ቀጠና ላይ እኛ ለማምጣት የምንፈልገው ልማት የዚህ የሃይድሮ ኤሌክትሪክ ፓወር ልማት ውስጣዊ አንድነታችንን ሊያተራምስ ስለሚችል አጀንዳ ለሚፈልጉት ኃይሎች ማቀጣጣያ ሆኗል። ስለዚህ ይሄንን ሌላው ኃይል እያቀጣጠለኛ ሊፈጀን የሚፈልገውን መሳሪያ በቶሎ ተወያይተን ወደ ተሻለ ነገር ካላመጣ ነው ውጫይም ውስጣይም ችግሩ ነው ይቀጥላል። መልካም። ምናልባት መዘዙ ምንድን ነው ከዚህ በኋላ ሊሆን የሚችለው? አሁን እየቀጠለ ከሄደ በዚሁ እንግዲህ እንደምናየው ብዙ የፖለቲካ ዲያሎጎች ይደረጋሉ፣ ግን እስካሁን ድረስ ውጤት ያመጣ ነገር የለው። ፓወር ላይ ስልጣን ላይ ያለው አካል የሚፈልገውም ይመስላል ይሄ ስርዓት እንዲቀጥል እና መዘዙ ምንድን ነው ሊያስከትል የሚችለው? ወደ መፍትሄውም እንመጣለን በዛው እና ምንድን ነው ከዚህ የባሰ ምንድን ነው ሊያመጣ የሚችለው አሁን ከዚህ በኋላ? አሁን ምንድን መሰለህ፣ እንደውም የዚህ የዘር ፍጅቱን ውጤት በብዛት ውጤቱን ጎላ ሆኖ እያየን ያለ ነው አሁን ነው። እስከ ዛሬ ስለ ስሙ ፌዴራሊዝም ይባላል እንጂ
የነበረው አሃድ መንግስት ነው። ህወሓት ሁሉንም ስልጣን ተጠቅሞ ስለያዘ በየክልሉ ያሉት የራሱ ወኪሎች ስለሆኑ ከአንድ አቅጣጫ በሚሰጥ ትእዛዝ ነው ጉዳይ የሚፈጸመው። ፌዴራሊዝም የሚሆነው የህወሓት ስርዓት ፌዴራሊዝም ሊባል የሚችለው ከዚህ ከአማራ ክልል ውጭ ያለውን የአማራውን ማህበረሰብ የሚጎዳና ስልጣን ላይ የማያሳትፍ የዚያ ክልል ተወላጆች ብቻ የሚሳተፉበት ማድረጉ ብቻ ነው። እነዛ ሰዎች ተጠቅመናም ብለው አስበው ሊሆን ይችላል በዛ መንገድ እንጂ ፌዴራሊዝም የሚባል ስርዓትም አልነበረም እስከዛሬ። አሁን አብይ ከመጣ ጀምሮ ትንሽ ነፃነት አገኙ ክልሎች፣ የሆነ ኢንዲፔንደንት ሆኑ። ወደ የፌዴራል እንትናቸውን ስልጣናቸውን የማንቀሳቀስ እንትን ጀመረ እና ይሄን ደግሞ አልለመዱትም። ስላለመዱት ምንድን ነው ወደ ሌላ እርምጃ ነው ይሉት፣ ወደ ማግለል የሚፈልጉትን የመወሰን እንደገና ደግሞ ከሌላ አካላት ጋር የመተባበር። አሁን ህወሓት ጋር ሲተባበሩ ይኖረዋል፣ በየቦታው የሚኖረው ግጭቱ ህወሓት ስፖንሰር እናደርገው መረዳት ይቻላል። እንደገና የተቃዋሚዎች መግባት ከውጭ አገር ያሉት በጫካ መመን ያሉት መግባት የእነሱም የራሱ ኤፌክት አለው እና ይሄ ውጤቱ አሁን ጎልቶ እንድናየው አድርጎናል። ከሌላው ጊዜ በተለይ የሚዲያውን መስፋፋት የምኑም ጋር ተያይዞ እንዲሰማን በየቤቱ ቁሱ እንዲሰማን ህመሙ እንዲሰማን አድርጎናል እና ውጤቱን አሁን እያየን ነው ያለው። ነገር ግን አሁን በስልጣን ላይ ያሉ ሰዎች ህዝብ አይፈልገው ምናምን ይላሉ። ህብረ ብሔራዊ ፌዴራሊዝም መቀበሪያችን ነው ይሄ፣ ከዚህ ውጭ የሚሆን ነገር አይደለም ይላሉ። ህብረ ብሔራዊ ራሱ ምንድን ነው? እኔ ግራ አይገባኝም። አሁን ህብረ ብሔራዊ አሁን አንዳንዱ ወገን ጂኦግራፊያዊ የፌዴራሊዝም ስርዓት ያስፈልገናል ብሎ ይከራከራል። ይሄ ማለት ህብረ ብሔራዊ ፌዴራሊዝም የሚቃወም አይደለም። ለምሳሌ ጎጃም ውስጥ አንድ ፕሮቪንስ ሆኖ የፌዴራል ፕሮቪንስ ቢሆን በውስጡ ብሔሮች አሉት። አማራ ይኖረዋል፣ አዊ ይኖረዋል፣ ሸናሻ ሊኖረው ይችላል፣ ጉምዝ ሊኖረው ይችላል። ይሄ የህብረ ብሔራዊ መብትም የሚገፋ አይደለም፣ ራስን በራስ መስተዳደር መብት የሚገፋ አይደለም። ነገር ግን ምን አለ መሰለህ፣ የፌዴራል ስርዓቱ የራሱ የክልሉ ተወላጅ በተፈጠረላቸው ክልል የዛ የክልል ባለቤትነት የተሰጣቸው ህዝቦች አሉ። እነዛ ህዝቦች ሊቃን ስልጣን ላይ እንዲቀመጡ ያደርጋቸዋል። እነዛ ሰዎች ከፌዴራል የሚመጣላቸው ገንዘብ አለ፣ በጀት፣ የድኮማ በጀት ምናምን። እሱን ለግላቸው ቅንጦት ለህዝቡም አይደለም ራሳቸው ህዝብ የሚያወሩትም አለ፣ ለግላቸው ቅንጦት ያውሉታል። ከፍተኛ እንግዲህ አሁን የአዳጊ ምናምን የሚባሉ ክልሎች ስታያቸው ባለስልጣኖች የሚሆኑ ሰዎች ባለሀብቶች ሲሆኑ ነው አንድ ጀንበር ባለሀብቶች እንደሆኑ ታያቸዋለህ። እና እነዚህ ሰዎች ይሄ ነገር ተቀይሮ ህግና ስርዓትን የተከተለ ሁሉንም የሚያሳትፍ የፖለቲካ ስርዓት ቢመጣ ይሄ ጥቅማቸው ጉሮሯቸው የሚቋረጥበት ነገር ይፈጠራል። ስለዚህ ለህዝባቸውን ማስብ አይደለም፣ ለራሳቸው ህዝብ ልማትና ብልጽግና ማስብ አይደለም። ከፌዴራል የበጀት አመዳደር ጀምሮ ለእነሱ ከዛ እንትን ምን ትሩፋት እናገኛለን? የፖለቲካ ሲስተሙ ሲቀየር ምንድን ነው የኛ ጥቅም? ለህዝቡ ጥቅም ሳይሆን የግላቸው ጥቅም ነው። ከዛ አንጻር አይተው ይቃወሙታል። በመንግስት ላይ ያሉ በስልጣን ላይ ያሉ ሰዎች እንግዲህ አሁን ያሉ የብልጽግና ፓርቲ የሁሉ የዘጠኙ ክልሎች ስብስብ ነው። እዚህ ውስጥ ያሉ ሰዎች ለውጥ የሚፈልግ አለ፣ የተለያዩ ጥያቄ የሚያነሳ ቡድን አለ እንደምናየው። የማይፈልጉ ሰዎች ደግሞ አሉ። እነዚህ የማይፈልጉት ቡድኖች ከግላቸው ጥቅም አንጻር የግላቸውን ጥቅም የሚነካ ስለመሰላቸው ብቻ ነው። ሌላ ነገር ሊኖረው አይችልም። በዚህ ዘመን በ21ኛው ክፍለ ዘመን የማንም ሰው ግዴታ ቋንቋ ተናገር እየተባለ የሚያስገድድበት ዘመን አይደለም። ይሄ አሁን በቋንቋ መጠቀም፣ የባህል መከበር፣ የተለያዩ ሃይማኖት ምናምን እነዚህ ነገሮች 21ኛው ክፍለ ዘመን ጥያቄ አይደለም፣ ተፈጥሯዊ መብቶች ናቸው። አህዳዊ መንግስት በለው ምን በለው ምን በለው ይሄን የማያከብር መንግስት የለም። በእነዚህ ማሳበብ መቅረት አለበት። አሁን ሁሉም የሚያሳብበው አህዳዊ ነው እየተባለ አሁን ይሄ የ16ኛው የ17ኛው ክፍለ ዘመን አይደለም። ግዴታ ሃይማኖትን ቀየር የሚባልበት ዘመን አይደለም፣ ሊሆንም አይችልም። ህዝቡም ወደዛ የሚመለስበት ምንም ምክንያት የለም። ግን እንደ ማስፈራሪያ እየዋለ ነው። ይሄን በመጠቀም ነው ህዝብን ሞቢላይዝ አድርገው ልክ ተቃውሞ እንዳለው ይሄኛው ስርዓት ትምቾት እንደሰጣቸው አድርገው ያው እንግዲህ ስልጣን ላይ ያሉ አካላት ሚዲያውንም ሁሉንም ነገር ተቆጣጥረውታል። ነገር ግን ህዝብ እስኪ ይጠየቅ፣ ወደ ውይይት እስኪ ይምጣ፣ የሚፈልገው ምን አይነት ነው? መጀመሪያ ይሄ ስርዓቶቹን እናስተምረው እናስረዳው። ጂኦግራፊያዊ ፌዴራሊዝም ማለት ራስህን በራስ ማስተዳደር አይነፍግም፣ ቋንቋህን እንዳትናገር አያግድም፣ የራስህ ልጆች እንዳያስተዳድሩህ እንደዚህ እንደዚህ ተብሎ እስኪ ይነገረው። ይሄ እኮ አሁን እኮ ተፈጥሯዊ መሬት ላይ ያለው ተፈጥሯዊ የህዝቡ አሰፋፈር እናንትኑ ለሚጋብዘው አሁን ለሚባለው ግብዳ ክልል አይደለም የሚጋብዘው የሚፈቅደው የሚመቸው የነበሩትን የተፈጥሯዊ የመልክዓ ምድር እንትኖች በወንዝ በሸለቆ የተካለሉ ፕሮቪንሶች እነዛን ብናበለጽጋቸው ብናውላቸው የበለጠ ህዝቡ ተጠቃሚ የሚሆንበት መንገድ የሚሻችበት እድል ነበረው። ግን ያንን እንዳያስብም
አሁን ገና ፌደራል ስርዓቱ ይቀየር ስትባል አሃዳዊ ይተባል ገና ገና አላለተም እኮ አይጠቅም እንደውም እኮ ለዚህ ሀገር አሃዳዊነት አይደለም በዚህ ሰዓት የሚጠቅም ነገር አይደለም ግን ወደዛ እንደዛ ትባላለህ መልካም ምናልባት አበይ አብረ የዘልታን ሰው ፈልገው እንግዲህ አንደኛው ብሩካውን የሃዳዊነት ጉዳይ ሲያነሳ ነበርና አንደኛ ህዝብ ውሳኔ ያልተደረገበት የፌደራል ስርዓት ነው ወይም ደግሞ የፖለቲካ ስርዓቱ በራሱ የሱ አይነት ነውና አንድ አካል የጫነው ምናልባት ያመጣቸው አሉ መዘዞችን በግልጽ የሚታዩ ናቸው ለሰው ማስረዳት አይጠበቅብን ሰዎች በየጊዜው ይሞታሉ ማነታቸው የተለየ ምናልባት እዚህ ላይ ለታነሳን እንፈልገው ህዋት ወይም ከህዋት ጋር የነበሩ የፖለቲካ ድርጅቶች ይህም ፌደራል ስርዓት ሲስተሙ ሲዘረጉ የፈለጉትን ውጤት እያመጣላቸው ነው ወይ እነሱ እንገነባዋለን የሚሉትን ጥቅሙ ነው ወይስ ጉዳቱን ያመዝ ነው ለህዝቦች ለብሔሮች ነፃነት የመስጠት ጥቅም ነው ወይንስ ሰዎችን የመግደል የትኛው ነው ሚዛን የደፋው በመጀመሪያ ደረጃ ተማሪዎች ያስተማሪዎቻቸውን ይመስላሉና አሁን ያለው በስርዓቱ ላይ ያሉት በየትኛውም ክልል ያሉት ሰዎች መለስ ዜናዊ የዘራቸው ናቸው በኢንዶክትሪኔሽን በጥምቀት የመጡ ናቸው ጥምቀት አንዳንድ ጊዜ ያሳስታል መዝነህ የምትቀበለው አይደለም የተሰጠህን ነው የምትቀበለውና ይሄን የብሔር ፖለቲካ ሲቀበሉ በወቅቱ ከትናንሽ ስራ ወደ ትልቅ ማደጋቸው ከአንድ ያደረጃ መምህር የክልል ፕሬዝዳንት መሆን የተሻለ አማራጭ ነበራቸውና በዛ የሚመጡ የተለያዩ ፕሮፊቶች አሉ ጥሩ መኪና ጥሩ ቤት ምናምን ያንን ያሰቡት ሄዱ ጥቅማቸውን የግል ጥቅማቸውን በዛ የተነሳ ህዝቡን ረሱት የኢትዮጵያ ህዝብ አሃዳይ ነበር በሚባለው ጊዜ እንኳን ተከባብሮ ተቻችሎ አብሮ ነው የሚኖረው አንድ ላይ ተጋብቶ ተዋልዶ በንግድ በጦርነት በመፍለስ የተገናኘ የተዋሃደ የተዛመደ ህዝብ ነው ለተለየው አልችልም ስለዚህ እነሱ ምንድነው ያደረጉት 100 አመት ለመግዛት በሚያስችላቸው አወቃቀር ላይ ገነቡት ያን ጊዜ እዛ ትናንሹ ሰው ላይ የጨመሩት ነገር ትላልቅ አረገው ሰውየውን ከዛ ይዞት የፖለቲካ አቋም አደረገው አሁን ሲመጣ ነው እንግዲህ ችግሩ አሁን ተለወጥን ሲሉ አንዱ ተለወጡ አንዱ አልተለወጠም ጥሬና ብስ ላይ አንድ ላይ ነው ያሉት የምትመራውን አይል ሙሉ ለሙሉ ሳትቀይር ፖሊሲ ተግባራዊ ማድረግ አትችልም ስለዚህ እነኛ ሰዎች የውስጥ ትግል ላይ ናቸው ውስጣቸው አንደኛው ሙሉ ለሙሉ ለመቀየርና የህዝብ ጥያቄ መመለስ አለበት ሲል የሚታይ ነገር ነው ሌላኛው ደግሞ የለም ብሎ እዛው እኩላቻ የሆነ ሰው የዛ የለዋጩ አስተሳሰብ በአደባባይ አሁን ሚዲያ በሺ ነው ባንዱ ሚዲያ ወጥቶ በአንድ ቀን አፈር ድሜ ያስግጠዋል የክልል ፕሬዝዳንት ሆኖ ስለዚህ በውስጥ ያለው ትግል ውጤት ነው አሁን በየክልሎች እየታየ ያለው ስርዓቱን ለመለወጥ በሚደረገው ትግል ውስጥ ስርዓቱ እንዳይለወጥ የሚፈልጉ ሰዎች ህዝብን ደምን ባያስነቡ ህዝባችን አሁን ለለውጡ በሚከፈለው መስዋዕትነት ነፍሱን ሆነ የሚገብረው መብቱን እኮ መብቱን እንደማክበር ነፍሱን ያስከብሩት ጀመር እነሱ የስርዓቱን መሪዎች ለመቃወም በሚያደርጉት ጥረት አጠገባቸው ያለውን ምንም ያልታጠቀ ህዝቡን የሚጨፈጭፉት ስለዚህ በስርዓቱ ውስጥ ያለው ትግል አሸናፊው ስላለየ የስርዓቱ ባለቤት ማን እንደሆነ አይታወቅም አሁን አገሪቷ መንግስት አላት እንጂ ባለቤት የላትም ባለቤት የሌለው መንግስት አለ ስለዚህ ትክክለኛው መንግስት ማን ነው አሁን ኢትዮጵያ ውስጥ እነኚህ በየመንደሩ ያሉ የመንደር አለቆች ናቸው አይደለም የመደበኛ አደረጃጀት ያላቸው የሰፈር ጎረምሶች ናቸው ማን ነው አገሪቷን የሚያስተዳድረው ይሄ ነው መጠየቅ ያለበት የሰፈር ጎረምሳ በየመንደሩ መንግስት ሆኗል የክልል መንግስታት የሚዋቀሩት በዋናው ህገ መንግስት ስር አገሪቷን አንድነት ለሚያስጠብቅ አሰራር ነው አሁን እኮ ቀደም ብሩክ ያነሳው ነገር ነው እነኚህ ትንሽ ለቀቅ ተደርገው ነፃ የሆነ ነገር አገኘን ሲሉ ራሳቸውን እንደ ነፃ መንግስት እየመዘዙ ለመውጣት የሚደረግ ጥረት ያለ ይመስላል ስለዚህ ይሄንን አንዳንድ ጊዜ አገር ጫን ብለ ታስጠብቃታል ወዳ አይደለም ተገደነምና ፓወር መጠቀም አለብህ አሁን መንግስት ፓወር ተጠቅሞ አገሪቷን ወደ ማረጋጋት መውሰድ አለበት መንግስት የመንግስትነት ሚና መጫወት አለበት ወደ መፍትሄው ስንመጣ እናነሳዋለን እሱኛው ምናልባት ምንድነው ኔክስት የሚሆነው ምንድነው የዚህ አሁን የሆነ ያለው ነገር ውጤቱ በቅርብ ልናገኘው ምን ይችላል ውጤት ምንድነው የመንግስት ቁርጠኝነት ይጠብቃል ጉዳዩ መንግስት ህዝብን ማሳተፍ አለበት ቀደም ያለው ነገር ያለ ህዝብ ውሳኔ ህዝብ ላይ የተጫኑ ነገሮች ለህዝብ ውይይት መቅረብ አለባቸው እንዴት ይቀርቡ ነው ኔክስት መሆን ያለበት አሁን ኢትዮጵያ ችግሮች ሁሉ ጭብለው ተረበዛው ላይ ተቀምጠዋል
ግማሾቻችን የሚያመጣው መዘዝ ምንድነው? ለነግር ነው። ግማሾቻችን ያደረጃጀቱ አሁን የፌደራል ስቴቱ አወቃቀር ለህዝቡ አብሮነት፣ ለኢትዮጵያ ለዋላይነት፣ ለህዝባችን ሰላም ደንነት አይጠቅምም ይያልን ነው። የለም ይሄ ንሚያነሱ አሃዳ ያናቸው የሚሉ ደግሞ አሉ። አሃዳዊነት ግን ይሄ አይደለም። ዓለም ላይ ፌደራሊዝም ስቴትን አድርገው ሰላማዊ ዲሞክራሲያዊ ሆኑ ሀገሮች አሉ። ፌደራሊዝም ደግሞ በቋንቋ ብቻ አይደለም። በዓለም ላይ በቋንቋ ብቻ ያለችው ኢትዮጵያ ናት። ስለዚህ ከዚህ የተለየ ፌደራል ሲስተም ይምጣ ነው መፍቴው። እነኚህ መፍቴዎች ተጠቅመን ወደ ህዝብ አምጥተን ህዝብ የሚወስንበት ነገር ካላመጣን አሁን ያለው ችግር ይቀጥላል ወደፊት። አሁን መተከል ላይ ያለው ችግር ነገ አሁን ደቡብ ላይ የሚታየው ጉራፈርዳ የሚታየው ችግር ምናልባት አቤ ትናንሽ መንግስታት እየተፈጠሩ ብለኛል። ሁሉም መጓታት ውስጥ የመግባት አዝማሚያ አለ። ስለዚህ አሁን ለምሳሌ መተከል ላይ የምታየው እብሪት ነው ባይዘው እኮ ታዲያ ግልጽ እብሪት ጠቅላይ ሚኒስትሩ ባወያዩ ምሽት ንቀት ነው። ሰውን ጨፍጭፎ ማደር ማለት እብሪት ነው። የለየለት እብሪት ማለት ነው። በአንድ ሉዓላዊ ሀገር ውስጥ ህገ መንግስት ባለው ወይም ደግሞ የመንግስት ስልጣን ጠንካራ መንግስት አለ ተብሎ የሚታመን አካባቢ ላይ በአንድ ሌሊት ጠቅላይ ሚኒስትር በተገኘበት ቦታ እንዲህ ተደርጎ የሚያቅም አይመስለኝም። ጠቅላይ ሚኒስትሩ በሄደበት ቦታ ላይ እንደዚህ አይነት ጭፍጨፋዎች እሱ ላይ ይሆን ምን መሰለ እንደዚህ አይነት አካሄዶች በቅርብ ርቀት ምን አይነት መዘዝ ይዞብን ይመጣል? እሱን እኮ ነው ያን ማዕከላዊ የማዕከላዊ መንግስቱ ሄዶ አነጋግሮ በማግስቱ ያን ያህል ከተከሰተ እዛ አካባቢ ያለው መንግስት ለማዕከላዊ መንግስቱ አለመታዘዙን ያሳያል። ስለዚህ ከቁጥጥር ውጪ ወጣ በማዕከላዊ መንግስት ውስጥ ያለ መሆን በሌላ ሶስተኛ በማይታይ ኃይል በውጪም ይሆናል በውስጣዊ ኃይል የሚመራ አንድ የተደበቀ ኃይል አለ። ይሄንን ኃይል መንግስት በመረጃ ተከታትሎ አበጥሮ አውጥቶ እርምጃ መውሰድ አለበት። እንደኔ የመተከል ጉዳይ መፍትሄው የሶማሌ ክልል በአብድሌ ላይ ተወሰደውና በዋት ላይ ተወሰደው አይነት እርምጃ በዛ አካባቢ ባለው መንግስት ላይ ተወስዶ አዲስ መዋቅር መፈጠር አለበት። አንደኛ አካባቢው ላይ በገዛ ሀገራቸው በአዳን ተደርገው የተወሰዱ ኢትዮጵያውያን ወገኖቻችን አሉ። በዛ በስርዓት ውስጥ አይሳተፉም፣ ባለቤት የላቸውም፣ በመንግስት አካል ውስጥ አይሳተፉም፣ በቀበላቸው አይሳተፉም፣ ማን እንደሚወስንላቸው አይታወቁም፣ ሲገደሉ እንሰማለን አቤት የሚሉበት የሌላቸው። ስለዚህ አግላይ ህገ መንግስት አለ እዛ ጋር ከህገ ቤንሻንጉል መታየት አለበት። የቤንሻንጉል የመተከል ጉዳይ ከአካባቢው ህገ መንግስት መሻሻል ጋር ሁሉ ነው የሚታየው መታየት ያለበት። በገዛ ሀገሩ ወገኑን ባዳ ያደረገ ህገ መንግስት ይዞ የሚያስተዳድር መንግስት ካለ ያ አገር ሌላ አገር ነው ማለት ነው። ስለዚህ እንደ ሌላ አገር ዜጋ እንደ ሌላ አገር መንግስት ራሱን የቆጠረ ሰፈር ጎረምሳ ወሮበሎች ቡድን ስላለ እዛ አካባቢ የአብዱላ አይነት ዕጣ ፈንታ ሊወሰድበት ይገባል። ለአንዱ ክልል የሰራ መፍትሄ ደግሞ አንዱ ላይ መስራት አለበት። መልካም ብሩኬ፣ ምናልባት የቅርብ ርቀት ያሉ መዘዞች የሚያስከትሉ ነገሮችንም በዛው አሁን ይሄ እንትኑ የማዕከላዊ መንግስቱን እንዲዳከም ያደርጋል። የበዩ አሁን መተከል ላይ ያለው ትኩረታችን አሁን ሰሞኑን መተከል ላይ ሆነ እንጂ ወለጋ ላይ ማለት ነው። እንግዲህ እንደምታውቀው ድሮ የጫካ ትግል ሲደረግ ጫካ የወጡ ሰዎች ሰላማዊ ዜጋን የማጥቃት ስንትናቸው በጣም ዝቅተኛ ነው። ምናልባት ህወሓት ላይ የትግራይ ህዝብን አንዳንድ ላይ ሙከራ አድርጎ ከማድረጉ በቀር ኦነግም ቢሆን ያን ያክል አልነበረም ድሮ መጀመሪያ። አሁን ግን ከቅርብ ጊዜ ወዲህ ምንድን ነው እየተፈጠረ ያለው? የዛይክ የኛ ያለለም ምንቱን ሰው ማፈናቀልና መግደል አንድ የትግል አቅጣጫ ተደርጎ እየተወሰደ ነው። እንደ አንድ ትግል ማለት ነው። አሁን በየቦታው የምታየው ነገር ከስቴቱ ከማዕከላዊ መንግስቱ የማፈንቀል ኢትዮጵያን አንድ ሀገር ካለመቀበል የሚደረግ እንቅስቃሴ ነው። አሁን የጉምዝ ላይ የምታደርገው የሌላ መጤ የምትለው ማህበረሰብ ማጥቃት ከኢትዮጵያ የማፈንገጥ ከማዕከላዊ መንግስት የማፈንገጥ ተደርጎ እንደዛ እየተወሰደ ነው። እና ይሄ ነገር በሰፊው መቀጠል አይቀርም። አሁን እንደዚህ ካልተባለ በሶማሌም ሊቀጥል ይችላል። በማሁን ጥሩ ሆኖ ያለው ሶማሌ ክልል ነው። ነገር ግን ስቴቱ የደከመ ሲሄድ መንግስት የመንግስት አቅም እየቀነሰ ሌሎች ኃይል ያላቸው አካላት በውጭ ስፖንሰርም በምንም እየጎለበቱ ይሄዳሉ። መተከል ላይ በሚካሄድበት ጊዜ እዚህ አፋር ላይ በአማራ ክልልና በአፋር መካከል ግጭት ነበር። የኦሮሚያ የቆየ ቢሆንም መጠነ ሰፊ የሆነ ነበር። አሁን ሰሞኑን ይህም አሁን አንዱ በድንበር ነው፣ በድንበር ወሰን ነው የሚጣሉት የኦሮሚያ ልዩ ዞን እና በአማራ ክልል ኦሮሚያ ልዩ ዞን እና አፋር ክልል ነው የባቴ አካባቢ። ሶማሌ አካባቢም ነበረ ኦሮሚያ እና በሶማሌ ድንበር አካባቢ ሶስት ወረዳዎች ላይ ነበረ ግጭት። እና እንደዚህ አይነት ነገሮች አሞር ነፃነት እየተሰጣቸው ሲሄድ ክልሎቹ ስልጣን እንዴት መጠቀም እንዳለባቸው እንኳ ያውቁም፣ እንዴት በህጋዊ መንገድ መስራት እንዳለባቸው እንኳ የሚገነዘቡ ሰዎች አይደሉም። አሁን እና አሻርል የሚባለው ሰውዬ ከወረዳ ባለስልጣናት በአጭር ጊዜ ውስጥ ነው የክልል አስተዳዳሪ ነው የአህመድ ናስር የሚባለው ሞትን ተከትሎ
እና ይሄ ሰውዬ ልምድም ያንሳቸዋል ወቀቱም ያንሳቸዋል ሁለተኛ ደግሞ ኦሪየንት የተደረጉት በህዋት አስተሳሰብ ያንን ተሸክመው ነው ይዞት እንዴት ፖለቲካ እናስፈጽማለን ህዝባችንን እንዴት እንመራለን የሚለው ጉዳይ ሳይሆን እንዴት ከዛ ከፖለቲካ አድሚኒስትሬሽናቸው እንዴት በቤኔፊት ይገኛል እንደራሳቸው ነው ለወሳቸው ነው እንዴት ይገኛል የሚለው ነው እና ገና በየቦታው የሚፈነዳዱ ግጭቶች ይፈጠሩ ይችላሉ መንግስት አስተማሪ ይሆን አስተማሪ ይሆን ለሌላው ቦታ የሚያስተምር እርምጃ መውሰድ አለበት ይሄ አጭር ጊዜ ነው ነገ ወዲያ መሰራት ያለበት አጭር ጊዜ ነው በዛው ውስጥ መፍትሄውንም አው ሳሪ መፍትሄው ያጭር ጊዜ እርምጃ የማያዳግም ነው እኔ አሁን ያንን የቤኒሻንጉል ክልል መንግስትን ጠቅላላ ማግመል ተገር ነው ያለበት ፌል አድርጎ አልቻለም ይሄን ካልቻለ መታገድ አለበት በሙሉ ክልሉ ልክ እንደ ሶማሌ ክልል ላይ እንደተሰራ ኦፕሬሽን ከአዲስ መልክ አዲስ ሰው ተሹሞ ሌላ መቀጠል አለበት እንደ አዲስ መሆን አለበት ይሄ ነገ ወዲያ መሰራት ያለበት ነገር ነው በሁለተኛ ነገር ህብረ ብሔራዊ ፌደራሊዝም መቀበሪያችን ነው ምናምን የሚሉ ሰዎች አሉ ይምጡና ፊት ለፊት ይወያዩ እስኪ ህዝብ መቼ ነው ይሄን መቀበሪያ ነው ወይ ጠየቃችሁ ማን ነው ያስቀመጣችሁ እንደዛ ብሎ እንዲላደረጋችሁ ማን ነው ህዝብ መርጧችኋል ውይይት ህዝብ እንደዚህ ያለው ሰው ነው ህብረ ብሔራዊ ፌደራሊዝም የሚባለው ነገርስ ህዝብ ሲያቃል ወይ ምን እንደሆነ ያውቃል እኔ እኮ አንዳንድ ጊዜ በህዝብ ስም ይማላል በህዝብ ስም ይገዘታሉ የህዝብ የሚያወሩትን ነገር ሲያቀዋሉ ህዝብ የሚፈልገው ሰላም ነው የተሻለ ኢኮኖሚ እንዲኖር ይፈልጋል ከድህነት መውጣት ይፈልጋል ይሄን ነገር የሚያስከብርለት ከሆነ ከዚህ የተሻለ ሌላ የማይታወቅ ስርዓት ቢመጣ የማይቀበሉበት ምክንያት የለውም ህዝብ አይቀበለውም ማለት እኛ እንዳይቀበሉ እናደርጋለን ማለት ነው አንዳንድ ጊዜ ብሔርተኝነት ይሄ ፖለቲካ አስተሳሰብ የኢሊት ውጤት ነው ኢሊቱ መሬት ላይ እየሰራው ያንን ያጭዳል እነሱ ካልሰሩት በቀር ህዝብ ዝም ብሎ ከየትም አይመጣውም እና እነሱ ጥቅማቸውን እስካስከበረላቸው ድረስ እነሱ ወንድማቸው እህታቸው አክስታቸው እስካልሞተ ድረስ የነሱ ወገን ከአካባቢው እስካልተፈናቀለ ድረስ ምንም ስሜት አይሰጣቸው እና በዛ ደረጃ እንዲሰማቸው በዛ ደረጃ እንዲገባቸው እኔ አንዳንድ ጊዜ በዚህ በአማራ በኩል የሚሳተፉ ፖለቲከኞች ይሄን እንዲሰማቸው የሚያደርግ እኔ በፖለቲካው የተሚሆን በሌላ መንገድ መደረግ አለበት የሆነ ነገር ተሰጠይቅ እዛኛው ሌላ መልስ የሚሰጥ ከሆነ ምንድነው የምትለው እንዴት ስፓንድ ፓርቲ ይከተላሉ እነዚህ ሰዎች ይሄ መንግስት ራሱ ለይቶ ግልጽ አውና ብዙዎቹ የዚህ ሀገር ለውጥ ስራዎች አበይ ጭቅላት ውስጥ ላይ ናያችሁ ያሉት እንጂ የራሱ ምክትል ባለው ምናምን ሰዎች አያውቋቸው ግልጽ የሆነ ነገር የለም ሮድ ማፕ የለም ይሄ ፌደራል ስርዓት ይከተል አይከተል አይታወቅም አሁንበትም የተቀበሉ አይመስልም አይደል አሁን አባጆቹ የመስግና ውስጥ ያሉ ሰዎች ቀድም በአብይም እንዳለው የመለዚናዊ ጭንቅላት ውጤቶች ናቸው አባጆቹ አሁን ብልጽግና ውስጥ ያሉት ጨምሮ አሁን ምን መሰለ አሁን ምን ሰማለኛ ኢንፎርማል ወሬ ስለሆነ ነው እንጂ ያንዳንዱ አሁን ክልሎች እንደገና የማደራጀት እና የማዋቀር ፍላጎት አለ 10% ያገሪቱ 10% ሳይዝ መሆን አለባቸው በፖፑሌሽንም በቆዳ ስፋትም እንደዛ መሆን አለባቸው የሚል አብይ ይቀዳል ይባላል ይሄን እቅዱን እንግዲህ እሱ ጭቅላት ውስጥ ነው ወይም ደግሞ የሚቀርባቸው ይሄን ለሚፈልጉ ሰዎች የተነገረ ነው ይችላል ይሄን ነገር ግን የራሱ ፓርቲ ሰዎች ፈልጉታል አይፈልጉትም ስለዚህ ይሄን በግልጽ ፊት ለፊት መዋየት አለበት ምናልባት ይሄን ላለማድረግ ያገደው ነገር ሊኖር ይችላል የስልጣን ጉዳይ ኦሮሚያንም ሆነ ያማራም በእጁ የማስገባት ጉዳይ ሊከብደው ይችላል ነገር ግን ያም ቢሆን መናገርም ካልቻለ አትሊስት ሰው መሞት የለበትም አትሊስት ይሄ ዝቅተኛው ነገር ነው የመንግስት ትንሹ ተግባሩ ህግና ስርዓትን ማስፈን ይሄን ማድረግ አልቻለም ያ እዚህ ጋር መፍትሄውን በዛው አብያሳለኝ ምንድነው ልክ ምንድነው የሆነው እናቢ ሲመጡ የሰው ለውጥ ተደረገ ፖለቲካ ሪፎርሙ ላይ ግን ፍጥነት የለው ፖለቲካ ሪፎርም ደግሞ ፖለቲካውን ብቻ በመለወጥ አይደለም መዋቅራዊ ለውጥ ይጠይቃል አስተሳሰብን በአዲስ መዋቅራዊ ለውጥ ቢያመጣው ኖሮ ስቴቶቹ የመስተካከል እድል ነበራቸው ባለው መዋቅር ፖለቲካዊ ሪፎርም ሊያመጣ ሲመጣ ያልተለወጡትን ሰዎች ነው ያስቀመጠው ስለዚህ አሁን ምን መደረግ አለበት በሚቀጥለው ምርጫ ላይ አብይ እነኚህን አሁን ያሉትን ያልተለወጡ ሰዎችን መልሶ ካቀረበ ነገም ጦርነቱ ግጭቱ ይቀጥላል ስለዚህ አንዳንድ ጊዜ መዋቅራዊም ፖለቲካዊም ለውጥ አዳዲስ ሰው ይፈልጋል ቅድም ምንም ብየዋለሁ ብሩክም ብሎታል አብዱ ሌላ የተደረገው እርምጃ ሻሪ ላይ መወሰድ አለበት ርራ የለም አገር ስታድን ቆፍጠን ማለት አለበት መወሰን መቻል አለበት ርራ የሃይማኖት ስራ አገር ስታስተዳድር የሚቀድመው ህዝብ ነው ህዝብን የሚያስለቅስ ህዝብን የሚጎዳ አገርን የሚጎዳ ተግባር እየፈጸመ ከስር ሁለት ሰው ሶስት ሰው እርምጃ ብትወስድ ሰው ይዋለ
አሁን አሻር ሊሳቀው የሚሰራ ስራ አለ እዛ። የክልሉ ፕሬዝዳንት ነው ጸጥታ ፖሊሱ ልዩ ኃይሉ የሚመራ አካል ነው። እንደውም አሁን ዋናው የችግሮች ምንጭ የልዩ ኃይሎች እየዳበሩ መምጣት ነው። እያንዳንዱ ክልል እንዴ ትግራይ አሁን ወረራው በሚካሄድ ጊዜ እኮ የትግራይ መከላከያ ኃይል እያለ ነው የሚለው። የሚያደራጁት እኮ ልዩ ኃይል ሰው መከላከያ ኃይል ነው እየነገሩን ነው። በአንድ ሀገር ውስጥ 10 ክልል ኖሮ 10ም 10 መከላከያ ካላቸው ውጊያ ነው የሚቀጥለው። የተራ ጉዳይ ነው። ከአብዱሌ ጋር ውጊያ ተካሄደ፣ ከትግራይ ጋር ተካሄደ፣ አንድ ጊዜ ከፋኖ ጋር ተብሎ አማራ ክልል ተገብቶ ነበር፣ ወለጋ ተገብቶ ነበር፣ አሁን ደግሞ ከቤንሻንጉል ጋር ሊካሄድ ነው። ስለዚህ ወረፋ ነው እየጠበቁ ያሉት ይዋጉ ማዕከላዊ መንግስትን። አቅማቸውን እየለኩ ነው። የዝንጀሮ አካሄድ ነው እየሄዱ ያሉት ክልሎቹ። ከጀርባ ደግሞ የዚች ሀገር እድገት ብልጽግና የማይመኙ ኃይሎች አሉ፣ አንድነታችን የማይፈልጉ አሉ፣ ትልቅ አጀንዳ የሚሰጡን አሉ። ሚዲያው ቅርብ ነው፣ ጨዋይን የሚፈልገው ሚዲያው። አሁን ሚዲያው ላይ አንድ ሰሞን የነበረው ጫጫታ ዛሬ ያለውን ዋጋ አስከፍሎናል። ሚዲያው በአግባቡ መግራት አለበት፣ ራሱ ወደ ትክክለኛ ውይይት ሰዎችን ማምጣት አለበት። ቅድም አሁን ብሩክ ውይይቱ ላይ ይምጡ የተባሉትን ግለሰቦች እኮ ማምጣት እኮ ሚዲያው የእናንተ ስራ ነው። አህዳ የሚሉትንና አይደለም ጂኦግራፊ የሚባለውን አምጥቶ ህዝብ እንዲያቅ ማከራከር ነው። መንግስት ያን ካልፈጠረ ሚዲያው ያን መፍጠር አለበት። ኢትዮጵያ ወደ ትክክለኛ ገጽታዋ ለመውሰድ የሚያስችለውን መንገድ ማስረዳት የሚችሉ ኃይሎች መድረክ ላይ ያገኙ ይገባል። ያለበዛ ሀገር አናድንም። አብይ ብቻውንም ሀገር ማዳን አይችልም። አብይ ሙሉ ለሙሉ ኃይሉን ለመለወጥ እድሉ የራሱ እድል እንኳን በእነሱ እጅ ነው ያለው። የእነኚህ ሰዎች ፈቃደኝነት ነው እሱን ጠቅላይ ሚኒስትር ያደረገው። ስለዚህ እሱ ጠቅላይ ሚኒስትር ሆኖ እነሱን ለመለወጥ ኢቴክስ ታይም ጊዜ ይወስድበታል። እነኚህ ሰዎች በአስተሳሰብ አልተለወጡ። የተዘሩበትን ነው የበቀሉበትን ማሳ ላይ ሆነው ነው የሚነግሩን እኛን። ስለዚህ የወደፊቱ መፍትሄ ምንድን ነው ለሚባለው ዋናው ነገር ፖለቲካ ሪፎርሙን ከመዋቅራዊ ለውጥ ጋራ፣ መዋቅሩን ደግሞ በሁሉም መልክ ነው መቀየር። ለምሳሌ አሁን የሰብአዊ መብት ተቋማት እሱን አንፈልግም ካሉስ? እሱንም ቢካሉ ምንድን ነው የሚሆነው? እሱንማ አሁን አሻርሊ ላይ ወታደር ኃይል ይውሰድ ብለናል፣ ሙሉን ይቀየር ብለናል። ትግራይ ላይ ተወስዷል፣ ሶማሌ ክልል ላይ ተወስዷል። ሶማሌ ክልል ኦልሬዲ አሁን ጥሩ ነው የሚመሰከርልኝ። የሶማሌ ክልሉ አቤ የሰውየው ብርታት ይመስለኛል። ሙስጠፋ አስተሳሰብ ነው ባይዘው አስተሳሰብ ነው አይደል? አንዱ መዋቅር ቀይረው እኛ አልተቀየረም የምንለው ትግራይ ላይ ምን ያህል አስተሳሰብ ተቀይሯል? እኛ እያለን ያለ ነው አሁን በክልሎችን እየመሩ ያሉ ኃይሎች። እኔ ለስራ ወደ ክፍለ ሀገር እሄዳለሁ በብዛት በፖለቲካ ስራ እና የምሰማው ነገር ደነግጣለሁ። የሚያቀርቡልን አንድ ቦታ ላይ የማይነገር ነገር ሰምቻለሁ። እንዴ ዩንታው ይሻላል የሚሉ እኮ አሉ። ተመልከት፣ ጨቋኝ ነው ተብሎ የተወገደውን አሁን ካለው እንትን የብልጽግና የደቡብ አመራር ጁንታ ይሻላል ያሉኝ ሰዎች አሉ። ስለዚህ እንግዲህ ከክፉ ክፉ እየመረጡ ነው። ስለዚህ ሰዎቹን ነው መለወጥ ያልኩት እኮ ነው። ሰውየውን አስተሳሰቡን ውስጡን ካለወጥ አለለወጥ ካለ የተለወጠ እንትና ከውጭ ነው የመጣው። ሙስጠፌ ከውጭ መጣና ሶማሌ ክልል መቀየር ከቻለ አንድ ሰው ለቤንሻንጉልም ለአማራ ክልልም ይሁን ለደቡብ ክልልም ይሁን ለኦሮሚያ የሚቀይር ሰው አይጠፋም። የክልል መሪ ሆኖ ግን ከለውጡ አቅጣጫ ውጪ የሆነ ነገር እየተናገረ እሱ በሚያመጣው መዘዝ ፌስቡኩ በለው ህዝቡ በለው ወጣቱ በለው ድንጋይ የሚወራወር የሚሰዳደብ የሚገዳደል ከሆነ ያልተለወጠ ኃይል ስለ ለውጥ ማውራት አይችልም። ስለዚህ የክልል መሪዎቹም የፖለቲካውን ሚና እንመራለን እንዘውራለን የሚሉ ሰዎች የተለወጡትና ያልተለወጡት ተቀላቅለዋል። ስንዴና እንክርዳድ አንድ ላይ ናቸው። እንክርዳዱ የመለየቱን ስራ ማን ነው የሚሰራው? መንግስት መስራት ካቃተው ሀገር እየጠፋ ነው። ስለዚህ መንግስት አቅም አጥቷል። መንግስት የሚያዳምጠው የራሱ ጓደኛ ነው ያጣው። እኛ እያዳመጥ ነው መንግስት እነሱ አያዳምጡትም። ጋዜጠኛው ያዳምጠዋል፣ ለለውጥ የሚፈልገው ፖለቲከኛ ያዳምጠዋል። ነገር ግን እሱ ጋር በጠረጴዛው ማዕድ ዙሪያ እንደ ቻይና ሸክላ ሳህን የተደረደሩት ባለስልጣናት አያዳምጡትም። እሱ ፊት የሚያወሩትና አሁን ገም እንደ በትክክል ተናገር እንትን አሶሳ የተካሄደው ውይይት ላይ አሻርሊ የሚናገረውና በማግስቱ ቤንሻንጉል የሆነው ቲያትር እንጂ ምን ልትለው ትችላለህ? ስለዚህ ይሄንን ቆሻሻ ቲያትር የሚሰሩ የክልል ባለስልጣናት፣ የክልል አርቲስቶች ቦታውን መልቀቅ አለባቸው። በዚህ ጉዳይ ላይ አብይ ቁርጠኛ እርምጃ መውሰድ አለበት። የፌዴራል መንግስቱ ጣልቃ እየገባ ማስተካከል አለበት። መጀመሪያ ህዝብ እንዲኖር አገር መኖር አለበት። አገር በሰላም ካልተረጋጋ ህዝብ አይኖርም። መልካም።
ሁለተኛው ጉዳያችንም ምናልባት እዚህ ላይ የምትለው ነገር ኖራል የሚጨርሻል አጠቃላይ ነገር የሴኩሪቲ አፓራተሱ አሁን እዚህ ሀገር ላይ አንድነቱን አስጠብቆ ያለው መከላከያው ነው። መከላከያውን በጣም አጠናከር፣ የደህንነት መዋቅሩን ማጠናከር እና የፌዴራል ፖሊስን አጠናክሮ እኔ የአብይ ፊት ለፊት የሚፈልግ የሆነ አላማ ለውጥ የሚፈልግ ከሆነ ሪፎርሞቹን በሙሉ ፊት ለፊት ለህዝብ ተናግሮ አሳምኖ ከዛ በኋላ የዛ ለውጥ ተቋም የሆኑት ማንኛውንም አካላት ኦሮሚያ በለው አማራ ክልል በለው ትግራይ ምናምን ሁሉም ቦታ ላይ እርምጃ መውሰድ አለበት። በቃ ይሄ ለነገ ሳይል ይህን መጀመሪያ ይሄ ሴኩሪቲ አፓራተሱን በደንብ አድርጎ ከሳት መጠናከር የእሱ ግዴታ ነው። የእሱን ሀሳብ ማስረዳት፣ በእሱ ደረጃ የሚያስቡ ሰዎች ኃላፊነት ቦታቸው ላይ መቀመጣቸው ማረጋገጥ፣ ከዛ በኋላ ግን ወደ ተግባር መግባት ነው። ይሄን የሚቃወም አካል ካለ ግን ለነገ መባል ሳይባል እርምጃ መወሰድ አለበት። ሁሉንም ሰው ማስረዳት ይችላል። ለህዝብም ይሄን ለህዝብ ማስረዳት ነው። ብዙ ጊዜ ተሸፋፍኖ ህዝብ ሳያውቅ የምትቃወማቸው አካላት እርምጃ የሚወሰድባቸው አካላት በፕሮፓጋንዳ በልጠውህ እርምጃ እንዳወስድ ያደርጓል። ይሄን ስራ የመስራቱ ግን ያው የሱ ነው። መልካም ላይ አንድ ነገር ጨምር። የአንድ ስርዓት ዋነኛ ፒላር ጫፎቹ መከላከያው፣ ደህንነቱና የህግ ተቋማት ናቸው። እነኚህ ሶስቱ በትክክል መስራታቸውን አብይ ማረጋገጥ አለበት። ሲሰሩ ግን ሲሰሩ ህዝብና አገርን በሚጠቅም መልኩ እንደሚሰሩ በዛ መልኩ መገንባት አለባቸው። አሁን መከላከያው በተወሰነ መልኩ ገለልተኛ መሆኑን አሳይቷል። ስለዚህ ገለልተኝነቱ ትግራይ ላይ ብቻ መሆን የለበትም፣ ቤንሻንጉልም ላይ አገር ማዳን አለበት። በነገራችን ላይ ከዚህ ከሱዳን ድንበር አካባቢ ያለው ነገር ልዩ ትኩረት የሚሻ ነው። መከላከያችን አሁን የትግራይ ጉዳይ ወረዴ በተወሰነ መልኩ ተቋጭቷል። የዛ ቦርደር መዘጋት ከማንም በላይ ሱዳኖች አናዷቸዋል። ስለዚህ ወደዚህ ይሄ ተስፈንጣሪዎችን ለማሰልጠንም ለማስኬድም ለማንቀሳቀስም ሳይቻል ቀርቶ ድሉ የመጣው በዛ በሁመራ በኩል መንገዱ ስለተዘጋ ነው። ስለዚህ ይሄ ከሱዳን ጋር የሚያገናኘን ቀጠና ልዩ ትኩረት ይሻል። ሁለተኛ ምናልባት ጦርነት ውስጥ ስለነበር ወታደራዊ ኃይል ካነሰብ በዚህ አጋጣሚ መጠቆም እፈልጋለሁ፣ የቀድሞ ሰራዊት አባላት ይመለሱ። ምክንያቱም ይህን አካባቢ ቢያንስ በፓወር መጠበቅ ይችላሉ። ለአንድ ዓመት ቢሆን ለሁለት ዓመት ቢመለሱ ሲመለሱ ለምሳሌ ምን ሰማቸዋሉ? ወደ ክልል የተመለሱትን ወደ ልዩ ኃይል ተሻምተዋቸዋል። ኑ ወደ ሰራዊት ተመለሱ ተብለው የተባሉ ሰዎች ቤንሻም እንትን በሸለቆም የገቡት እዚህ ዘዋይም የገቡት ሰዎች ግማሹ ነው፣ ከግማሽ በላይ ኦሮሚያ፣ ከግማሽ በላይ አማራ ክልል ነው የወሰዳቸው። ሌላም ጋር የገቡት አሁን ክልሎቹ የራሳቸውን ልዩ ኃይል ማደራጀት ተጠቀሙባቸው። እንደ ሀገር መከላከያው ተገንብቶ የተወሰነ ቀጠናውን መሸፈን ይችላሉ። ልምድ አላቸው፣ ብቃት አላቸው፣ የስልጠና ጊዜ አይፈጁም፣ ወታደራዊ እውቀት አላቸው፣ ማዕረጉ አላቸው። ስለዚህ ተመልሰው ያን ቀጠና ማስከበር ይችላሉ። መከላከያው አሁን ያለው በአቅሙ የሚፈቅደው መከላከያ ሌሎች ችግሮችን መፍታት ይችላል። ስለዚህ ኃይል ሲያንስህ የግድ ሀገራቸው ነውና ለሀገራቸው መስዋዕትነት መክፈል የሚፈልጉ በጎ ፈቃደኞችን በፈቃደኝነት መጠቀም መቻል ጥበብ ነው። ለምሳሌ ኢህአዴግ ሊገባ መጨረሻ አካባቢ መንግስቱ ኃይለማርያም ለአባት ጦሮች ጥሪ አድርጓል። አሁን ብሔራዊ ውትድርና ምናምን እሱ ጊዜ ቴክስት ታይም ጊዜ ወስዳ ስልጠና ይጠይቃል። እነኚህ ሰዎች እኮ መሳሪያቸውን ውለው ስራ ላይ የሚውሉ ናቸው። ስለዚህ መመለስና ቀጠናውን መስጠት ያስፈልጋል። የሱዳንንም ባህሪ ያውቃሉ፣ የጦርነትንም ባህሪ ያውቃሉ፣ ለሀገራቸውም ፍቅር አላቸው። ለጥሰጥ አድርገው ያስተካክሉልናል እና መፍትሄ ነው። መልካም። ሁለተኛው ጉዳያችንም ከዚህ ተቀራራቢ ነገር ነው። የፖለቲካ ስሪት ብለን ቅድም ስላነሳ ነው ምናልባት የፖለቲካ ፓርቲዎቻችን ባህሪን ትንሽ ብናይ ብዬ ነው በተወሰኑ ደቂቃዎች ውስጥ። እና እንግዲህ ምርጫ ቦርድ ወደ 26 የፖለቲካ ድርጅቶችን መሰረዙን ሌሎችንም አላሟሉም ያላቸውንም እንዲያሟሉ መጠየቁን አይተናል ሰሞኑ። እና ምናልባት ሞር አቤ እንግዲህ የፖለቲካ ፓርቲ መስራችን ነበርክ፣ አመራርም መኢዴፓ የነበርክበት ኢዴፓ ብዙዎቹ ላይ ነበርክና ብዙዎቹ ባህሪያቸውን ታውቃቸዋለህ ብዬ ነው። እና ምናልባት የፖለቲካ ፓርቲዎቻችን አፈጣጠራቸው ስሪታቸው ምንድን ነው? ምን አይነት ባህሪ ነበሩ? እንግዲህ የምርጫ ቦርድ መሰረዙ ተገቢ ነው ተገቢ አይደለም፣ እሱ ያው በአንድ ቃል የሚመለስ ስለሆነ ነው የኛውን ሞር ብናብራራው ብዬ ነው። ጥሩ ነው። የፖለቲካ ድርጅቶቻችን ከ1983 ጀምሮ ከዛ ፊት ያለውን እንተውና ሲመጡ አመሰራረታቸው እንደ ጊዜው ሁኔታ ነው። ለምሳሌ 1983 ሽግግር መንግስት ውስጥ የገቡት አብዛኛዎቹ እንደ ፋሽን የተወሰደው የጎሳን ፖለቲካ የብሔር ፖለቲካን የተላበዙ ዶክተሮቹ ብትል ጓዶቹ ብትል አቶዎቹ ብትል እዛ ውስጥ ናቸው። ክቡራቱን በለው ምንም በለው ብቻ እዛ ውስጥ የነበሩ ናቸው። በጣም ጥቂት ህብረ ብሔር ድርጅቶች ናቸው በሽግግር መንግስት ውስጥ የነበሩት።
ከዛ በኋላ ያ ነገር እየተራገበ መጥቶ ስር እየሰደደ ያደገ መጥቶ ባንድ በኩል ወያኔ ዛ መጣችሁ የሚባለው ነገር ፖለቲካ እነሱ በሌላ በኩል አብረው እየተከሉት ያፋፉት መጡ። ከዛ ያ መሰረት ይዞ የመጣው ነገር አሁን ላለው ችግር መሰረቱ ነው። ቀጥሎ ከ1992 በኋላ ኢዴፓ ከተመሰረተ በኋላ ወደ ህብረ ብሔራዊነት የመሄድ ደሞ ነገር መጣ። ማድ የነበረው ወደ ሚያድ መጣ። ሌሎችም ወደዛ የመሳብ ነገር መጡ። ከዛ በኋላ 1997 ላይ የኢትዮጵያ ፖለቲካ ወደ ጥሩ ቁመና መጥቶ ነበር። ቅንጅትና ህብረትና ኢህአዲግ ሌሎች ሁለት ድርጅቶች እንደዚህ ክርክር የሚቀርበው በተመጠነ ሶስቱ ሁሌ ይቀርባሉ ትላልቆቹ ሌሎቹ እንደዚህ እየተተካኩ ይቀርቡና ደና የሆነ የፖለቲካ ባህል ቀጥታ ስርጭት ያለበት ህዝብ የተለያየ ሐሳቦች የሚያዳምጥበት ነገር ተፈጥሮ ነበር። ልክ 97 ላይ የመጣው የህዝብ ማዕበልና ውጤት ያስደነገጠው ህወሓት ከ97 በኋላ በፖለቲካ ድርጅቶቹ መሪዎች እንዝላልነትም ይሁን በህወሓት ፈቃድ መታጣትም ተጨምሮበት ተሰባበረ። ከዛ በኋላ ያ ትላልቁ ግሩፕ ሁሉ ፈራረሰ። ፈራረሰና ወደ ትናንሽ መንደርነት ወደ ትናንሽ አስተሳሰብ ተቀየረ። ከ1997 በኋላ እንደገና ተመልሶ የኢትዮጵያ ፖለቲካ ሊያገግም ለውጡ እስኪመጣ ድረስ ተጠብቋል። ለረጅም ጊዜ ሰልፍ የለም፣ ህዝብ ድምጹን አያሰማም። ሰልፍን ብትጠራ እስር ቤት ነው የምትገባው እንደምታውቀውና የኢትዮጵያ ፖለቲካ ተሰበረ። ህወሓት ሰበረችው። ለህወሓት መሰበር ደግሞ አንደኛውን ሰውቶ መሄድ ተጓዘ። አሁን ለዚህ ጥቅም ስለማመጣ ትላልቆቹ አንዳቸውን ሰውቶ መሄድ ተፈለጉና ሰውና ውጪ ውስጥ እየተባባሉ ተሰባበሩ። ከዛ በኋላ የመጣው አሁን ከለውጡ በኋላ የመጣው ምራፍ ነው። ከለውጡ ከአብይ መምጣት በኋላ የመጣው ምራፍ በሩን ክፍት አደረገው። ታዲያ ይዞ የመጣው ጣጣ አለ። እዚህ ሀገር ውስጥ ያለውን ወደ አንድነት የማምጣቱ ሂደት እንዳለ ሆኖ ከውጪ የገቡት ግን ከነመዘዛቸው የገቡ በዛውም የነጻ አውጪነት ባህሪ ያላቸው ነጻ አውጪ የሚል ስምም ያላቸው እንትን ስለሆነ እኮ ለመጣ ነው። እነኚህ ነጻ አውጪ የሚባሉት ማንን ነው ነጻ የሚያወጡት? አሁን ይሄ የነጻ አውጪነት ስሜቱን አሁን ባለው ለውጥ አየር ላይ በሰፊው ወደ ህዝቡ አውርደው የፖለቲካ መጠቀሚያ ስልጣን ወደ ስልጣን መወጣጫ ለማድረግ ያደረጉት ነገር ከተሞችን አፍርሷል። የሃይማኖት አንድነትን እያናጋ ነው። የህብረተሰብ አንድነት ሻሸመኔ ነው ሰደው ነዴራ አርሲ ዴራ የተፈጠረው ዝዋይ የተፈጠረ ያለው ነገር ከዚህ የነጻ አውጪ ስሜት ይዘው ከውጪ የመጡት ግልብ ፖለቲከኞች የፈጠሩት ችግር ነው። ከዛ ይሄን መቆጣጠር ደግሞ መንግስት ሲያቀተው የመጣው ጣጣ አለ። ስለዚህ በእነኚህ ስቴፖች ውስጥ እየመጣ ያለው የፖለቲካ ሂደት አንዴ ሲያድግ አንዴ ሲሰበር አንዴ ሲነቀል አንዴ ሲተከል እዚህ ደርሷል። ስለዚህ የፖለቲካ ድርጅቶቻችንን ባህሪ የተረጋጋ ነገር ይዞት አይደለም እየመጣ ያለው። በጣም የሚገርም ነገር የኢትዮጵያ ፖለቲካ ብዙ ጊዜ ፖለቲከኞቹ አይደሉም የሚመሩት። እኔ የሚገርመኝ ነገር እንደ ቮልካኒክ ረፕሽን ድንገት የሚገነፍለው ነገር አቅጣጫ ሲይዘዋል። እንደ ፖለቲከኛ ቢመራማ ቁጭ ብሎ ከ87 ጀምሮ አቅጣጫ እያሳዘ ወደፊት የሚመራ ድርጅት ይኖር ነበር። አሁን ምንድነው ለጊዜው እሳት የማጥፋት ስራ ሁሉም ተያዘ። ነገን አይቶ ቁጭ ብሎ ለነገ የሚበጅ ፖሊሲዎች አውጥቶ ለነገ የሚሆን ስትራቴጂ ነድፎ ቅንጅትም እኮ በአራት ወር ነው የደረሰው። ይሄ ድረስ ነው በተመሰረተበት ፍጥነት ነው የወደቀው። ለምን እንደ ማስቲካ እንደተጣበቀ በመራቅ እንደተጣበቀ ነገር ነው የተለያዩት። ስለዚህ ጊዜያዊ አጀንዳዎችን ለመመለስ አይደለም የፖለቲካ ድርጅቶች መስራት ያለባቸው። በዘላቂነት አገርና ህዝብን ለማዳን አገርና ህዝብን አንድ ላይ ለመምራት የሚያስችል ግብ ተቀምጦ ለምን ግብ ነው ምን አይነት ስትራቴጂ አሁን ያገር ለየትኛው ግን ምን አይነት ስትራቴጂ እንደሚያወጣ የትኛውን ፓርቲ አታይም። ግባችን ምንድን ነው? ለየትኛው ግን ምን አይነት ስትራቴጂ አናላይሲስ መሰራት አለበት። ሶት አናላይሲስ ተሰርቶ ለየትኛው ግን ምን አይነት እያንዳንዱ ግን አንዳንድ ስትራቴጂ ሊኖረው ይገባል። በዛ ስትራቴጂ የተቃኘ ጉዞ ተይዞ ቢሆን ኖሮ የዲሞክራሲ ስርዓታችን ግንባታ አሁን ያለበት ዜሮ ደረጃ አይደርስም ነበር። ለዚህ ችግር ደግሞ የምንመረው በጻፍ ነው ባስቀመጥ ነው ሰው አንድ ሰው ተነስቶ የኢትዮጵያን ፖለቲካ ለመለወጥ በሚፎክረው ፉከራ ለሱ መልስ በመስጠት ጊዜ ይቃጠላል። የሚባክነው ሰዓት ይበልጣል ከሚሰራበት ሰዓት። ስለዚህ ወደ ጠብ ነው የሚሄደው። ለምን አንዱ እንስራ ይላል አንዱ እናርግብ ይላል። ተው ይሄ ጩኸትን እናርግብ አይደለም። ይሄ ድሮ አንድ ማስፈራሪያ አለ እዚህ ሀገር መቅረት ያለበት። ድሮ በያፓ ጊዜ ይሏል ከያፓ ጊዜ እኮ የባሰ ትግል እየተካሄደ ነው። ምናልባት ወደ እሱ እመጣለሁ። ብሩክ ይሄ
ምርጫ ቦርድ ውሳኔ እንዴት አገኘው? እንዴ ብዙ ሲጠይቁት የነበረ ነው። ምርጫ ቦርድ ተኝቷል እየተባለም ነበርና እነዚህ ፓርቲዎች ሚና ነበራቸው እንዴ? ጎላ ነው ሚና? የፓርቲ ፖለቲካችን እንዴት ታየዋለህ? ጥሩ ጅምር ነው የምርጫ ቦርድ ግን እኔ አሁን 35% ፍለጃለሁ ማላፊያ አንተሩ ያለው እኔ እሱ በቂ ነው ይላል። ቢያንስ 50% ነው ማለት ነው። እና ባይ ዘ ወይ አንድ መረጃ አድርስተክ የምርጫ ቦርድ የዚህ ዩኒት ኃላፊ ዋን ወይዘሮ ስለአይናን አናግራት ነበር በዚህ ጉዳይ ላይ እንዴት ነው የተሰራው? የት የ 35% የመጣው ራሱ ለምሳሌ አዲስ አበባ ውስጥ ያሉ ፓርቲዎችን ቀበሌና ወረዳ ላይ ሄደን አድራሻ ስንጠይቅ ሰዎች የሌሉትን አይ እንዳሉ ብለን እየቆጠርን ነው እንደዛም ይሞላላቸው ያለች እኮ እሱ 35ቱ እንዳይገርም ብዬ ነው። ከዛ በታችም ናቸው አብዛኞቹ። አዎ እኔ ምርጫ ቦርድ ዝም ብሎ የመለሳለስ ለለውጥ ከሆነ እንግዲህ ለውጥ ከሆነ ለህዝቡ ቢጠቅም ነገር መሰራት አለበት። ገና የሆነ ፖርታል ፓርቲዎች ይከፋሉ የሆነ ህዝብ ይቀየማል ወይ ምናምን ብለ 30 35 ይሄ የህዝቡ ውክልና 50% መያዝ አቶ ፓርቲ ምን ፓርቲ ነው? እኔ ፓርቲ ሊባል አይችልም ማቆም ነው ያለበት። እዚህ ሀገር ሲበገሩ አብዛኞቹ ፖለቲካ ፓርቲዎች ለሊቀመንበርነትና ለሚቀጥል ሊቀመንበርነት ተብሎ ነው የሚፈጠሩት። ያንን ቦታ ለመያዝ ተብሎ ነው የሚፈጠሩት እንጂ ሌላ ነገር አሁን የአንድነት ፖለቲካ ውስጥ የሚያራምዱ ብዙዎችን ፓርቲዎች ብታይ ምንም አይነት የፖሊሲ የፕሮግራም የዚህ ልዩነት የላቸው። መፈጠራቸው ራሱ ያስገርማል። ለምንድን ነው እንደሚያስፈልግ አዲስ ፓርቲ መፍጠሩ? አሁን እኔ አይ ወደ ፖለቲካው መግባት ከፈለኩ የተፈጠሩ ፓርቲዎች አሉ እነዛ ጋር ጆይን ማድረግ አለብኝ ወይስ ተመሳሳይ ፕሮግራም ወስጄ ሌላ ፓርቲ መፍጠር አለብኝ? የሚገርም ፕሮግራም ራሱ ይሄ ፓርቲ ፕሮግራሞች አንዱ ካንዱ ነው የሚዋሰው አይደል? ያንደኛው ፓርቲ ጋር ያለው ደግሞ እና አስፈላጊ አይደለም። ሌላው አሁን እንግዲህ ይሄ በአንድነት ፖለቲካው የተፈጠሩ ፓርቲዎች ነው ይሄ በብሔር የተፈጠሩት ይሄ አስተዋጽኦቸውንም የብሔር ፖለቲካ የሚያራምዱ የነበሩ ሰዎች አካላት አሁን ለገባንበት ውጥንቅጥም የነበራቸውን አስተዋጽኦም በዛው አንሳለኝ። በነፃዎችነት የተደራጁ አሉ። አንድን ህዝብ እናድናለን ብለውም ተደራጅተው ፖለቲካ ሲያካሂዱ የነበሩ አሉ። ከለውጡም በኋላ የተደራጁ አሉ እዛ በፊት እና የእነዚህ ፓርቲዎች ሚናም በዛው አንሳለኝ እስቲ። ምን አለ መሰለህ አሁን ብዙዎች ፓርቲዎች ከፖለቲካ ፓርቲነት ይልቅ የማህበረሰብ ንቅናቄ የሲቪክ ሙቭመንት አይነት ቅርጽ ነው ያዙ ያላቸው። እኔ ፓርቲ ለማለት ነው ይከብዳል። ሚናቸውን ለይተው ህግ ይፈቅዳና አይፈቅድም እንደዚህ አይነት ነገሮችን በደንብ አስተውሎ የሚራምዱ አይደለም። አሁን በዚህ በክልል ደረጃ ምናምን የሚንቀሳቀሱ ሌላ ቦታ ላይ የሆነ ማህበረ ቀውስ ሲከሰት ምናምን ጸጥ ብለው እንትን ይሉና የእኛ የሚለው የፖለቲካ ማህበረሰብ ሲነካ ይጮሃሉ። ሌላው ላይ ምን የፖለቲካ ፓርቲ ሁሉ ገና ስልጣን ሳትይዝ በሌላው ላይ በሌላ ማህበረሰብ ላይ የሚፈጀው የሚፈጠረው ፍጅት ትክክል ነው ሁላ ታምናለህ በዛ ደረጃ ነው የፖለቲካ ፓርቲ ከዚያ እንደዚህ አትደረግ። እና ምንድነው መሰረታችን የፓርቲ መሰረታችን በአንደኛ ከስልጣን ጥበኝነት የሊቀመንበርነትና የምክትል ሊቀመንበርነት የጸሐፊነት ምናምን ፍላጎት የሚመነጭ ነው። ሁለተኛ እንደገና ደግሞ ይሄኛውን ከስልጣን ጋር የሚገናኝ ሆኖ በትልቁ የፖለቲካ ማዕቀፍ በአንድነት ፖለቲካው መፎካከር ሲያቀተው ሰው ወደታች ይወርዳል። ይሄ ወደ ብሔር ማለት ነው። እኔ እነ መለስ ዜናዊና እነ ዚህን ለጨሎታ ከመኢሶንና ከኢህአፓ ወጥተው ወደ ኦነግ ንቅናቄና ወደ ህወሓት ንቅናቄ እንደዛ የሄዱበት ምክንያት በነዛ በሁለቱ ከፍተኛ የፖለቲካ እንቅስቃሴዎች ቦታ ስለማይኖራቸው እንጂ የትግራይ ህዝብ ከአማራ ህዝብ በምን ተለይቶ ተበድሎ እንደዛ የሚደረገው መንግስቱ ኃይለማርያም በዛ ጊዜ ስልጣን ገና በያዘ ሰሞን ነው እነሱ ጫካ ያሉት። እና የተለያየ የትኛው በደል ነው እንደዚህ ያስደረጋቸው? አሁን በደሉ መንግስቱ ኃይለማርያም ድብድቦን ተፈጭተ ተቃጥለን ያው ጭራቅ ተደርጎ ይሰራል እነዛ ብለው ግን እነሱ ጫካ ያሉት ግን ምክንያታቸው መንግስቱ አልነበረም። ገና አንድ አመት እንኳን ሳይሞላው ነው የገቡት እነሱ። እና ምንድነው የፖለቲካ ፉክክሩ ላይ አሁን ለምሳሌ በአንድነት ፖለቲካ ውስጥ እንደዛ ሰዎች ኢህአፓ ላይ ቢገቡ ቦታ የላቸው። ብርሃነ መስቀል ረዳን እንሰማለን ወይስ መለስ ዜናዊ? ተስፋዬ ደበሳይን እንሰማለን ወይስ ስዩም መስፍን? በዛ ጊዜ ይህን ምናየው? ስለዚህ ወደታች ወርዶ የሆነ ቦታ ውክልና ይዘው እኛም ድምፅ አለን ከስልጣን የብሔር ስሜት እንቀስቅሰው እና አሁንም የምናያቸው የዛ ኮንቲኒዌሽን ነው። በአማራ ለምሳሌ በአንድነት ፖለቲካ ውስጥ ሚናና ቦታ የሌላቸው ሰዎች ብርሃኑ ነጋን እጠለዋለሁ አንዳርጋቸው ጽጌ አይመቸኝ ብሎ ፖለቲካ ፓርቲ መሰረተበት እንትን ያለው ወይ ይግለሰብ ሁላ ጠቦች ሁላ ወደ ፖለቲካ ፓርቲ መሰረተበት ምክንያት ነው ያለው። ዞሮ ዞሮ ይሁንም ይመሰረቱም አይመሰረቱም ምርጫ ወርደ ግን ስትሪክት ይሆን አሁን ያለው
ዝም ብሎ ለስላሳነት ነው። እነዚህ ሰዎች በፓርቲዎች እንኳን አይጠቅማቸውም። ጊዜያቸውን ጉልበታቸውን ከሚፈጁ ቢያንስ እንኳን 50% ማምጣት ቢችሉ ለነሱ ለነገ ለእንደ ፓርቲ ለመቀጠል የሚያዋጣቸው ነው። የህዝቡንም ስሜት የሚያውቁበት ነው። ይሄን ማድረግ ያልቻለ ፓርቲ አይበል። ሁለተኛ የህብረተሰቡ ኮሚትመንት ይጨምራል። ሞር የአባላት ባበዛ ቁጥር ህብረተሰቡ ለፖለቲካ ያለው ኢንጌጅመንት እየጨመረ ይላል። አሁን ሰው ፖለቲከኛ መሆን ይፈልጋል፣ ግን የፖለቲካ ፓርቲ አባል መሆን አይፈልግም። ብዙ ሰው ሲጠይቅ ምሁራኑ አይ አባል ሳልሆን እንደግፍ የሆነ ነገር ሜምበርሺፕ ሳልሞላ ድጋፍ እንሰጥ፣ በአማራው በለው በኦሮሞ በለው በኢትዮጵያ ፖለቲካ በለው እንደዛ አይነት ማህበረሰብ ሊፈጠረው፣ ይሄ ማህበረሰብ ወደ ፖለቲካው ኢንጌጅ እንዲያደርግ ሁሉም ሰው ፖለቲካ ላይ መሳተፍ አለበት። ከፖለቲካ ውጭ መሆን አይቻልም። ያውም በእንደዚህ አይነት ቀውስ በበዛበት ሀገር ውስጥ ከፖለቲካ ርቀህ መኖር አትችልም። እና ይሄን ለማድረግ የምርጫ ቦርድ አስገዳጅ ህጎች መኖር አለባቸው። ይሄ 35% በቂ አይደለም። እኔ እንደውም እንትን አብንን ለማስገባት ተደርጎ ይመስለኛል 38 ነው ያመጣው እሱ እንጂ ከዛ በኋላ የሚያደርጉት ፈርተው ነው እንደዛ ያደርጉት ብዬ ሁላ አስባለሁ። ላይ አንድ ነገር መጨመር ፈልጌ ነው። ምንድን ነው ፓርቲዎቹ ለሁለተኛ ጊዜ ነው የተሰረዙት። መጀመሪያ ከወራት በፊት 26 እንደዚሁ ተሰርዟል። አሁንም ይሄ ምንድን ነው መሰለህ መስፈርቱ አንሷል። እንደኔ ለምሳሌ 50% ያላመጣ ፓርቲ በመጀመሪያ ምን ልታረግ ነው የምትመዘግበው? ሶስ ሁለተኛ አሟሉ ብላ አዲል ሰጣለች። የመጀመሪያው አስገቡ ነው፣ ቀጥሎ በደብዳቤ ይሄንን አላሟላችሁም ብላ አዲል ሰጣለች። ማሟላት አልቻሉ። እንደገና እዛ ቁጭ ብላ አዳራሽ ውስጥ የጎደለን እየደወልኩ አሟላተ ብሎ አዲል ተሰጥቶን ያውቃለሁ ስለማቅ ነው አዲል ሰጣለች። ይሄን ሁሉ አዲል መጠቀም ያልቻለ ፓርቲ ይሄ በመሰረቱ ድር አይደለም፣ ከድር ያነሱ ሰዎች ናቸው። ሁለተኛ ጉዳት አስከትሏል በአገሪቷ ላይ ፓርቲ መብዛት። ህዝቡ የሚመርጠውን ፓርቲ አጥቷል። ወደ መንደር ልጅነት ሄዷል። ህብረ ብሔራዊ ራሱ አሁን ቀደም የነገርከን ነገር የሆነ ፓርቲ ወደ ብሔር ፓርቲ ተመለስ ተባለ። ህብረ ብሔራዊ ነኝ እያለ ለምን አደረጃጀቱ ህብረ ብሔራዊ ሆኖ በጣም ይገርም። አንዳንድ ፓርቲዎች የብሔር ድርጅት ሆኖ አገር አቀፍ ናቸው ይባላል። ይሄ ቀልድ መቆም አለበት። ለምሳሌ ኦነግ አሁን እንደዛ ነው የተሰጠው። ፍቃድ ትክክል አይደለም። እንዴት ለአንድ ብሔርና አንድ ቋንቋ ቆም ያለው የሚል ሰው ድርጅት የመላ ኢትዮጵያ ነው ይባላል? ይሄ እኮ ይሄ በጣም እንትኑ መስፈርቱ የምታስገባው 10,000 ድምፅ መሆን አይደለም፣ እዛ ውስጥ ያለው ከለር ተዋጽኦ መሆን አለበት። ህዝቡ እዛ ውስጥ አለ ወይ? አለበለዚያ ጉዳት ያመጣል በኋላ። ሁለተኛ ሲጀመር የፖለቲካ አደረጃጀት አንዳንዶቹን እኔ ከመጀመሪያ ፖለቲካ ድርጅቶች የመሰረቱትን ከ1983 በኋላ እንዴት መሰረታችሁ ወደፊት መጽሐፉ ላይ ማስቀመጥ እፈልጋለሁ እና ስጠይቃቸው ያሉት ቤተ መንግስትና አቶ ስዬ ይጠሩንና ከየመስሪያ ቤቱ በየመስሪያ ቤቱ ያሉ የተለያየ ብሔረሰቦችን ስም ዝርዝር ይዘው ደውለው ይጠሯቸውና በል ፓርቲ መስርት አሉ። ጠዋት ጠዋት ቁርስ ከእነሱ ጋር እንበላ ነበረ ቤተ መንግስት እየሄድን። ከዛ ፓርቲ መሰረትን በትእዛዝ ነው የመሰረቱት። ከዛ በኋላ እኔ ከአቶ ገብረ ዋርድ ጋር የመታሰር እድል ስለነበረኝ የደቡብ ከአቶ በላይ ቢተው ጋር ስለነበረ እንዴት ነው ደቡብን ያዋቀራችሁት ብዬ ስለው በቃ ይሄድን አንድ ያደረጃ መምህራኖችን ጠርተን የከሌ ድርጅት ነው እውነት ነው የምነግራችሁ አደራጅ ነው። የደቡብ ፓርቲዎች ሲፈጠሩ በላይ ቢተውና ገብረ ዋርድ ጊዮርጊስ ሚና ነበራቸው። ቢተው በላይ ነው ከነሱ እየጋ ወጣው። የደቡብ ከአባ ተክሾ ቀጥሎ ንጉስ ነው ሁሉም ስራ የሚሰራው እሱ እና ያን ሁሉ 50 ምናምን ብሔር ሲፈጥሩ ይሰበስቧቸውና ከዛ ስም ይሰጧቸዋል። እነኛ ድርጅቶች ዛሬ ድረስ ያሉ አሉ፣ አሁን በቀደም የተሰረዙ አሉ፣ ቀድሞ የተሰረዙ አሉ። ገብቶሃል? በራሳቸው እንኳን የበቀሉ አይደሉም። ስምም አርማም አሁን የብአዴን አርማ የሰጣቸው አታል ምንም አይደለም። እንደ እንነጋገር እውነት ከሆነ የሚያሳዝነው የብአዴን እኮ በዓል ይከበር የነበረው በህወሓት ፊልም ነው። በህወሓት የውጊያ ፊልም የብአዴን ልደት ይከበራል። ብአዴን እኮ የራሱ ፊልም አልነበረውም። ዝም ብላችሁ ለህወሓት ፊልም የካቲት 11 የምታየው ፊልም ለብአዴን ህዳር 11 ይታያል። ጨርቃቸውም አንድ አይነት ነው። ስለዚህ ፕሮግራሙ ጽፎ ኢህድንን እኮ ወደ ብአዴን የቀየረው መለስ ዜናዊ ነው። ታምራት ላይ እኮ መኪናው ላይ የተሰጠውን ይዞ ነው ደሴ ከእነ አንዳርጋቸው የተጋጨው። ሌላ ምንድን ነው? ፋክት እኮ ነው። ስማቸውንም ፕሮግራማቸውንም አርማቸውን የሚሰጥ የነበረው መለስ ዜናዊ ነው። ወደ ደቡብ ስትሄድ ደግሞ ቢተው በላይ እና ገብረ ዋርድ ነው ያደሉት። ስለዚህ በደለ የያዙትን ሰርቲፊኬት ድሮ መጀመሪያ ላይ ሰርቲፊኬት የለም። ገብረ በርናባስ ፍትህ ሚኒስቴር ነው ምናምን ውስጥ ከበረሃ እንደመጡ አንዲት ሰርቲፊኬት ይሰጣል ነው
ወይስ እየደውለታ ለከሊስ ጠይሎ አልይሰጣል። ህጋዊ ፓርቲዎች ወደ መመዝገብ እንኳን የተጀመረው በ92 አካባቢ ያን ጊዜ ብዙዎቹ ፓርቲዎች መዝገባ ካርድ የላቸው። በፍትህ ሚኒስቴር መዝገባ ነበር የሚነቀነቁት። አሁን ደግሞ መስፈርቱ ያደገ ሲመጣ መስፈርቱ እንኳን እንደሚጎዳቸው አያውቁም ነበር። ውይይቱ ላይ ነበርኩ ኢንተርኮንቲኔንታል። እኔ ስቃወም እነሱ እንደብድ እየሳቁ አበል ነበር የሚበሉት። እኔ ያለኝ እጄ አንዱ ከሽሬ መጣው ይላል አዲስ አበባ የፈረሙበት ሰነድ አለኝ እጄ ላይ። አሁን የቅርብ ጊዜ ማለት ነው የቅርብ ጊዜ። አንደኛው ከሶማሌ ክልል መጣው ይላል አዲስ አበባ ነው የሚኖረው። ከሶማሌ ክልል ሲመጣ የአውሮፕላን ቲኬት አስቆርጦ እጥፍ ይበላል። ኢንተርኮንቲኔንታል 3 ቀን ይቀመጣል። እሱ መጨረሻ ላይ የሚያመጣባቸውን ጉድ እንኳን መከላከል አልቻሉም። ራሳቸው ባመጡት ቁጭ ብለው 7500 ምናምን ሲባል ሲያረጉ ቆይተው አሁን ሲሰረጁ ልክ አይደለም አሉ። እንደውም እኔ 35 የሰነፍ ተማሪ መገለጫ ነው 50 ምናምን። ጥርት ያለ ፓርቲ ሲመጣ ህዝብ የሚመርጠውን ያውቃል። ለይቶ ወደ የትኛው ፓርቲ እንደሚገባ አንተም አሁን የሸሸው ፓርቲ እከሌና እከሌ ነው ብለትላል። መቶ ምናምን ፓርቲ ለህዝቡ ምርጫ ላይ ራሱ ለማቅረብ አሁን ባለው ልክ ዲሞክራሲ ሚዲያ ማከፋፈል አይደል። አንድ ነገር መረጃ እዚህ ላይ ልንገራችሁና 25 አዳዲስ ፓርቲዎች ደግሞ እየተመሰረቱ ነው። 25 አዳዲስ ፓርቲዎች የመመስረቻ ፈቃድ ከምርጫ ቦርድ ወስደው ምስረታ እያካሄዱ አውቃለሁ። ተጨማሪ ማለት አውቃለሁ ሲሰጥ ቁጭ ብዬ አይቻለሁ። ጊዜያዊ ሰርተፊኬት ሲሰጣቸው መስፈርቱ ጠንከር ማድረግ እንዳለበት ምርጫ ቦርድ ስላሳሰባችሁ ጭምር ይህን እነዚህ ፓርቲዎችም የሚገመገሙበት መንገድ አሁን እኮ እነኚህ ፓርቲዎችም ተመልሰው እንደገና ጊዜያዊ ሰርተፊኬት ወስደው እኮ እናሻሽላለን ሊሉ ይችላሉ። እሱ እንዳለ ሆኖ መስፈርቱ ግን ማደግ አለበት። እንደውም ወደ ፓርቲነት ለመምጣት 60% የህዝብ ድጋፍ ማግኘት አለበት። መልካም። የህዝብ ድጋፍ የሌለው ፓርቲ እንዴት ነው 100 ሚሊዮን ህዝብ ይመርጠኛል የሚል ፓርቲ 10 ሺህ ሰው ማስፈረም የሚያቀተው? 10 ሺህ ሰው ያላስፈረመስ ፓርቲ እንዴት ነው ሀገር የሚሰጠው? በመጀመሪያ 10 ሺህ ሰው ማስፈረም ያልቻለ ፓርቲ ራሱ መመዝገብ እንደ እኔ አውቃለሁ። የብርቱካንን ጭንቀት እረዳለሁ። ያለችበትን ሁኔታ አውቃለሁ። የሀገሪቷን ተጨባጭ ሁኔታ በደንብ እረዳለሁ። ፓርቲዎቹ እንትኑ መስፈርቱ ከፍ ብሎ ቢሰረዙ ጫጫታ ይፈጠራል ብላ እንደምትሰጋ አውቃለሁ። ይሄ ሁላ ግን ከሀገርና ከህዝብ አይደለም። ምን አይነት ጫጫታ እሱን እስቲ እንመለሳለን። ምክንያቱም ምን ያህል ተጽዕኖ ይኖረዋል ፓርቲዎች ጫጫታ 10 ሺህ ፊርማ ማምጣት ያቃተው ፓርቲ ቢንጫጫ ምድ ተጽዕኖ የሚፈጥረው የሚለው ሌላ ጥያቄ ነው። ነገር ግን ካለንም ሰዓት ጊዜ አንጻር ሌላ ጊዜም ደግመን ተገናኝተን እነዚህ ነገሮች ስለምንነጋገርባቸው ለማጠቃለያ እንደ አንዳንድ ደቂቃ ማጠቃለያ የምትሉ ታሳብካለ ብሩክ? ሁለቱንም ውይይታችን የመጀመሪያው ነገር መንግስት አሁን በአፋጣኝ የተለያዩ አክተሮች አሉ። ይሄ ግጭቶች የሰው በሞቱ ምናምን በተመለከተ አሁን ብዙ ጊዜ ግብጽ ምናምን ምናምን ይባላል። እሱ ብቻ አይደለም። አገር ውስጥም የራሱ የብልጽግና ውስጥ ያሉ ፖለቲከኞቹ በተለይ በኦህዴድና የድሮ ኦህዴድና የድሮ ብአዴን የነበሩ ሰዎች ሚናቸው ቤኒሻንጉል ላይ ከፍተኛ ነው። ከዚህ በተጨማሪ ደግሞ ባለሀብቶች የዛ አካባቢው የንጥረ ነገር ነው የማዕድን የወርቅ ምናምን ነገር ስላለው ከእሱ ጋር የተያያዘ ነገር አለ። ሌላው ደግሞ የውጭ ኃይሎች ናቸው እና የዚያ የክልሉ ፖለቲከኞች ናቸው የሚሆኑት እና ይሄን መንግስት ተረድቶ የሴኩሪቲ አፓራተሱን አጠናክሮ የጉልበት እርምጃ መውሰድ አለበት። የህግም የጉልበቱም የሁለቱም ነገር አስፈላጊ ነው። የሁለተኛው ውይይት እኔ የምርጫ ቦርድ መለሳለስ ሌላ እንግዲህ ኢትዮጵያ በምታክል ሀገር ስማቸው የማይታወቁ ስማቸውን የማናውቃቸውን ፓርቲዎች ሁላ ተመዝግበው ነው የምታገኛቸው። በተለያዩ ብሔሮች ስም በኢትዮጵያ ስም የተመዘገቡ ፓርቲዎች ናቸው እና ይህን አሁን የተደረገው የተወሰደው እርምጃ ይበረታታ ነው። ግን ይሄ በቂ አይደለም። ለዚች ሀገር 3 ወይም 4 ፖለቲካ ፓርቲ ይበቃል። እኔ እንደውም ከዚህ አለፍ ተብሎ በህግ ደረጃ የብሔር ፓርቲ ራሱ መታገድ አለበት ብዬ ነው። በዛ ደረጃ መታገድ አለበት። በእርግጥ ይሄ ከሪፎርም ጋር ከመንግስት እንትን ጋር የሚያያዝ ነገር ሊሆን ይችላል። የሃይማኖት አሁን ፓርቲ የለም። ነገር ግን ከዚህ የተሻላጅ ደግሞ የብሔር እንደውም የሃይማኖት ፓርቲ ከዚህ የበለጠ ሊፈጠር አይችልም ከዚህ የበለጠ። ዞሮ ዞሮ በዛ ደረጃ መታሰብ አለበት። አሁን እንግዲህ 25 ፓርቲ ተጨማሪ መጥቶ ሲጨመር ምን የተቀየረ ነገር አለ? መስፈርቱን ከፍ ማለት አለበት። አሁን አንዳንዱ ፓርቲዎች እዚህ ማህበራዊ ሚዲያው ላይ ከፍተኛ ተጽዕኖ ፈጣሪ ያለና የሲቪክ ንቅናቄ የሚመስል ሞቢላይዜሽን አላቸው። ያ ነገር ጥሆቶ ያስፈራል፣ በመንግስትም ያስፈራው ይችላል። እና ከዛ አንጻር ታይቶ እኔ በዛ በኩል ነው ያየሁት። አሁን 35% መስፈርቱ በዛ ደረጃ ነው። ያ ጩኸት ተፈርቶ ገና ነው 38% ያመጡ ሰዎች ናቸው። ፈርቶን እንደዚያ 35 ያደረጉ ብዬ ነው 40 50 ማድረግ ይቻል ነበር። መልካም አቤ፣ መጠቃለያ አንድ ደቂቃ።
ምንድነው ፓርቲዎችን በተመረከተ ምርጫ ቦርድ በሰረዘው ለካ አዲስ ፓርቲ የሚቀበል ከሆነ ተጫዋች እግር ኳስ ላይ እንደመቀየር ቁጥሩ የሆነ ተቀያሪ ተጫዋች ይዘ ሜዳ ተጋባና እኔ እዛ ቁጭ ብዬ አይቻለሁ። 6 ሰርቲፊኬት ነው አንድ ቀን ሲሰጥ ግዜ ፍቃድ ተሰጥቶት አብዛኛው ደግሞ የብሄር ነው። የብሄር ድርጅቶችን አሁን ብሄር ድርጅት የብሄር አስተሳሰብ ይቆም ከመአለት በፊት ማድረግ ያለበት ፌደራል አወቃቀሩ መስተካከል አለበት። አሁን እኮ ለነሱ ፈርታይል የሆነ አከላለል ነው ያለው። አከላለሉ በዘር የተደራጀ በቋንቋ የተደራጀ ክልል ይያለ የብሄር ድርጅቶች ይቆሙ ብትል ችግር ነው። ስሙ አለ ክልሉ አለ። ስለዚህ መጀመሪያ የፌደራል ስቴት አወቃቀሩ ለአገር አንድነት ለህዝብ አንድነት ለልማትም ለዲሞክራሲ መስፈንም ብልጽግናንም ለማምጣት በሚያስችል መልኩ ማስተካከል ካስተካከልከው በኋላ ያንን ያመጣውን መዋቅራዊ ለውጥ መሸከም የሚችል አደረጃጀት በአገሪቷ እንዲኖር ትፈቅዳለህ። አሁን የአገሪቷ አደረጃጀት ለድብልቅልቅ የፖለቲካ ካይር ነው እየተመቸ ያለው። ስለዚህ ጥርት ወዳለው ለመሄድ መንግስት መድፈር አለበት ውይይት በቃ። አሁን መንግስት ደግሞ አሁን በዚህ በአሁኑ ሰዓት እንትና አብይ አንድ ሰሞን አቶት የነበረው የህዝብ ድጋፍ አግኝቶታል። አንዳንድ ጊዜ የመጣልህን ፖዚቲቭ የአጋጣሚ መጠቀም ካልቻልክ ጊዜዎች ያመልጡና ነገሮች ከጅ ይወጣሉ። ስለዚህ ወደ ህዝብ ውይይት አትሊስት ኢትዮጵያ ጉዳይ እኮ በነገራችን ላይ የኤሊቶች ጉዳይ የሆነ መተው የለበትም የህዝብ ጉዳይ ነው። አሁን ለምሳሌ 1960ዎቹ ውስጥ ዋለልኝ በድንገት ማን እንደነገረው ኬት እንዳመጣው የማይታወቅ 1917 ዓመተ ምህረት ሩሲያ ላንድ ቱ ዘ ቲለር ያለችው ነገር እሱን አንድ ቀን እንሄድበታለን። ግን አሁን በዛን ዘመን የነበረና መነሳት አለበት። በዛን ዘመን የነበረው ትውልድ ፖለቲከኛ ሳይሆን ተርጓሚ ነው። በሀቅ መነገር አለበት። የትርጉም ሰራተኞች ፖለቲከኛ ሆነው ጉድ ሰሩ። ከዛ ሀቀኛ ነናል። ለመተርጎም እኮ ማንም ይተረጉማል። የፈረንጅ ቤት ዘበኛም ሊተረጉም ይችላል እንግሊዘኛ ያወቀ። ስለዚህ መፈክሮቹ የተቀዱት ከሩሲያ ነው ከኢትዮጵያ አይደለም። ሃይማኖት የለሽ ለማድረግ ህዝቡን ተነሱ። ዛሬ እነሱ ራሳቸው ይረግሙታል የኛ አስተሳሰብ ልክ አይደለም ብለው። ስለዚህ የተቀዳበት መጻፍ የኢትዮጵያ ፖለቲካ ትክክል አይደለም። የሃይማኖት ሀገር ላይ ሃይማኖት አያስፈልግም ብለው ሪዮት ይዘው ሲመጡ የመጣብን ጣጣ ነው። ስለዚህ የህዝቡን ስነ ልቦና ባህል የሚያቅ አደረጃጀት መምጣት አለበት። ይህንን ማድረግ ካልቻለ መንግስት አሁንም በ1917 የሩሲያ አብዮት ጊዜ በነበረ የፖለቲካ ፍልስፍና ኢትዮጵያ መምራት አይቻልም። የኢትዮጵያ ህዝብ ባህሉ፣ አስተሳሰቡ፣ አንድነቱ፣ አኗኗሩ፣ ድህነቱ ያግባባው ህዝብ ነው። ማጣት እኮ ያግባባው ህዝብ ነው። ረሃብ አንድ የሚያደርገው ህዝብ ነው። ሌላ ቢቀር ሲራብ አንድ ይሆናል እኮ። ስለዚህ የኢትዮጵያን ህዝብ የሚያቅ ፖለቲከኛ ያስፈልጋል። ለችግሮቻችን ሁሉ የውጭ መጽሐፍን ብቻ ትርጉም እያደረግን በትርጉም የምንጣላበት ምክንያት የለም። ስለዚህ መፍትሄው ምንድን ነው? ፓርቲዎች እንደው መስፈርቱን ከዚህ በላይ ሄዶ ቁጥሩ ማነስ አለበት። 22ቱ አሁን ያንተ 22 ነው፣ ሌላ 40 ሊጠይቅ ይችላል። ለምን? ምርጫን የሪሶርስ ምንጭ ያደረጉ የገቢ ምንጭ ያደረጉ ፖለቲከኞች አሉ። ኢቭን አሁን የተፈቀዱ ፓርቲዎችን እናውቃቸዋለን። 40 ውስጥ የገቡት ውስጥ አመራር የሌላቸው አሉ። እከሌ እከሌ የሌላቸው ስራ አስፈጻሚ በአካዴሚ የሚባል ከሊቀመንበርና ምክትል ውጪ ሌላ ስቀናል ወይ ከሌ ተሰጠው እንደ ይያል እኛን ስቀናል ስለምናቅ አቅርቧል። ከየት እንዳቀረበው እግዚአብሔር ይወቀው። ከጨረቃ ያምጣው ሰውዬውን ከማርስ ያምጣው እግዚአብሔር ይወቀው። ሰነዶቹ ቀርበዋል፣ ተሟልቷል። ሰነድ በማየት ብቻ ሳይሆን አመራርህን አምጣ ብላ በአካል ማየት አለባት። መልካም መስፈርቶቹን እንግዲህ እዛ ድረስ ይሄዳል። ወደፊትም በደንብ እናወራባቸዋል። እነዚህ ነገሮች የሚያልቅም አይደለምና ጉዳዩ በጣም ሰፊ ነው። ክቡራን ተመልካቾቻችን የዛሬው ውይይታችን በዚህ ያበቃል። ስለተከታተላችሁን እጅግ አድርገን እናመሰግናለን። ብሩክ አቤና አብረን ነበር። ጤና ይስጥልኝ።